ይኸውልማ የከተማ ልጅ ስለሆንክ አይደለም ያልተሳካል፣ ወደ ሰሜን ስለተወለድክ አይደለም ያልተሳካል፣ ደቡብ ስለተወለድክ አይደለም ያልተሳካል፣ ሴት ስለሆንሽ አይደለም ያልተሳካልሽ፣ ወንድ ስለሆንክ አይደለም ያልተሳካል። ያልተሳካል ስለማችሉ ነው። በቃ ካልተሳካላችሁ አትችሉ። በቃ እንዴ የኛ ፕላትፎርም ካስፈልጋችሁ መተው የማውራትና የመነጋገር እድሉ አሁንም አለ። ግን የማንንም ፐርሰናል ኢጎ አናስታምም። አንድ ጣናውጣ። እሺ አንተ ታውጣ። አንተ ታውጣ። እሺ ወቸው ጉድ ወቸው ጉድ ወቸው ጉድ ወቸው ጉድ ስፖንሰር እየተደረገ የሚቀርብላችሁ ሳምንታዊ ጉድ ፕሮግራማችን ጊዜና ሰዓቱን እየጠበቀ ወደ እናንተ እየደረሰ በአዲሱ ስቱዲዮችን 10 ኤፒሶዶችን ወደ እናንተ አድርሰን ሁለተኛ ሲዝናችንን ጨርሰናል። ሁለተኛ ሲዝናችንን በድል አንድ ሳምንት ሳንዘል በጣም አሪፍ ይመቻችሁ፣ ይመቻችሁ። ግጭ ግጭ በጣም ወጣቶች ሰክሰስ ማ ሰክሰስ አድርገን ላስተላልፍልሽ እንደዚህ በቃ ደርሶኛል ደርሶኛል። የእናንተ ፍቅር በቃ አንዴ ለፍቅራቸው ደግሞ እየሰራ ነው፣ በደንብ እየሰራ ነው። ደርሶናል፣ ፍቅራችሁ እየሰራ ነው። መልካም ነው፣ ይቀጥል ይቀጥል። ከዛ በኋላ ደግሞ ልክ 30 ሺህ ስንገባ የኩሪፍቱ ስፖንሰር ያደረገን አንድ ኤፒሶድ ነበርና የኩሪፍቱን ሽልማት ወተር ፓርክና እንጦጦ ለአምስት ሰዎች ከፕላስ ዋኖቻቸው ጋር ቢዝናኑ የሚፈቅድ ሽልማት ነበረን። እሱን ዛሬ እንሰጣለን። 30 ሺህ ገብተናል፣ አልፈናል። 33 ሺህ ባለፈው ነበር ማውጣት የነበረብን። ዛሬ ግን 33 ሺህ ደርሰናል። 10 ኤፒሶድ መቅረጽ ስላለብን ነው። ሲዝኑ እንዲያልቅ 10 ኤፒሶድ መቀረጽ ስላለበት ነው የጠበቅነው። ዛሬ 33 ሺህ ደርሰናል። አድገናል፣ በጣም ያደግ። በአስር ቪዲዮ 18 ሺህ ሰብስክራይበር ይጨመር፣ እጥፍ ያደግ። እጥፍ ሳይሆን ከእጥፍ በላይ ከ15 ሺህ 33 ሺህ ነው የገባ። አትመቸን፣ በጣም አሪፍ ነው። እንወዳቸዋለን። የመጀመሪያው እናውጣው ነው ዝም ብለን አይ የመጀመሪያው መውጣት ሳይሆን እንንገራቸው። አዎ ተስማምተናል። ያቺ ጀለስ ፍሬ ሰላም የምትባል ተመልካቻችን 3 ሰው ሰብስክራይብ አስደርጉ ነበር የተባለው። እሷ ግን ከ50 ሰዎች በላይ ሰብስክራይብ አድርጋ በሚያስጨንቅ መንገድ ያሽን ግራ ገብቶን ያረ በቃ አያስፈልግም በእውነት ምናምን ብለን ሁላ ተጨማሪ ሰዎችን ሰብስክራይብ እያስደረገች ነበር። ፍሬ ሰላም የመጀመሪያ አሸናፊያችን ነው። ተስማምተናል። የእንጦጦና እናውጣ ጀስት ለሷ ብንሰጣት መልካም ብለን አስበናል ላሳየችው። ስለዚህ የእንጦጦ ኩሪፍቱ እንጦጦና አንድ የዲኤስቲቪ ዲኮደር ሙሉ ተሸላሚ ይሆናል። የእንጦጦ እንስጣት ወይስ የኩሪፍቱ ዋተር ፓርክ እንስጣት? የመረጠችው ይሰጥሻል። በቃ ዲኤስቲቪ ዲኮደር ተጨማሪ ነው ይሄኛው። ተጨማሪ ነው ይሄኛው። በጣም ላደረግሽው ተሳትፎ ተጨማሪ ከአንዶር ፓኬጅ ጋር ምናምን ምናምን የዲኤስቲቪ ዲኮደር ነጻ የዲኤስቲቪ ዲኮደር ተሸላሚ ሆነሻል። ፍሬ ሰላም እንኳን ደስ አለሽ። ላሳየሽን ፍቅር በጣም እናመሰግናለን። እንደዚህ አይነት ፍቅሮች ናቸው ስፖንሰር እያደረጉ ነው የመጡት። በቃ ይሄ ነው ፍቅር። ስፖንሰር ሲያደርገን ማለት እንደዚህ ነው። በቃ ፍቅርሽ ስፖንሰር አድርጎናል። ስለዚህ ፍሬ ሰላም ፍቅርሽ ስፖንሰር አድርጎናል። እናመሰግናለን በጣም። አንድ የዲኤስቲቪ ዲኮደር ከነጻ የአንዶር ፓኬጅ ጋር እና የኩሪፍቱ ዋተር ፓርክ ወይንም የእንጦጦ በምርጫሽ መዝናኛ ስፖንሰር እናደርግሻለን ማለት ነው። በጣም እናመሰግናለን። በየመሀሉ ደግሞ የቀራችሁትን እዚህ ጋር እንዳሉንና እናወጣለን። ፒክ እያደረግን እናወጣዋለን። እና ዛሬ ሪካፕ እናደርጋችሁ አይደል? ኤፒሶዶቻችን በጣም አሜዚንግ ኤፒሶድ ነበረ። በቃ የነበረን ሲዝናችን ጸድ ሲዝን ነበር። መጀመሪያ እንደጀመር ነው አሁን እየዘጋል ያለ ነው። መጀመሪያም ራሳችን ሶስታችን ብቻ ሆነን ነበር የጀመርነው። አዲሱን ከዛ 10 ኤፒሶዶች ሰራንላቸው ከሱ በኋላ አሁን ደግሞ ጠቅለል እንደዚህ ኮንሲስተንት ሆነን ከዚህ በኋላ የሚቋረጥ ነገር የለም። ቃል ገብተን ነበር ይዛለት እንሰራለን። ቃላችንን ጠብቀናል። አዲስ ዓመት አዲስኛ ብለን ነበር። ይኸው አዲስ ዓመቱን ሙሉ በደንብ ጠብቀን ዴሊቨር እያደረግን ያለን በደንብ ነው ያደረግን። ትመስያለሽ
ገስት ትመስላለች ማልተገምቱ ነው። አዎ የገስት ንግግሮች እናገራለሁ በኋላ ላይ ቆይ። ከዛ በኋላ ደግሞ ቅናት እንዳጣናል የአቤልን ስም ብቻ ኮሚቴ ላይ እየጻፋችሁ በጣም ተቸግረናል። እሱን ማሳወቅ እንፈልጋለን። እኔና ዩ በደንብ ልባችሁ ውስጥ ገብቷል። ቅናት እያቃጠለ ነው። ፍቀዱለት አቤል ያውራ ፍቀዱለት እየተባለ ነው። በቃ ማውራት ነው ያለብን። ችግር ውስጥ እየገባን ነው። እያስቀየመብን እንግዶቻችን አይን እንደዚህ ሚላት ነገር አለች። ክፉ ነገር ሊያወራስ እንደዚህ ሹክ ነገር ሊያወራስ እንደዚህ ይላል። ግን ከመጀመሪያ ኤፒሶዶቻችን እንጀምርና የመጀመሪያ ኤፒሶዳችን በአዲሱ ስቱዲዮ ከአውሮዎች ጋር ነበር ያደረግ ከአውሮዎች ጋር ነበር። በጣም ያበደ ኤፒሶድ ነበር። ዩኒታም ነበር ይዛለት የዛን ቀን ጭንቅላችሁ ትዝጋላችሁ። ከዛ እንዳለ ሰው እየደወለ ኮሜንት ላይ ምናምን አንተማ ይሄ ዲስሪስፔክት ነው ለአውሮች ና እኔ እኮ ኦልሞስት በቃ እንደዚህ አይኔ ሊዘጋ ደርሶ ታምሜ ሳውንድ ሪከርድ ለማድረግ ኬብሎቹ ከውጭ አይደርሱ ስለዚህ እዛ ጋር ሆኜ ነበር ሳረጌ ነበር። ከዛ ግን ምንም የጠቀምከ አይመስለኝም እየተኛ ነበር። ኧረ ሳውንዱማ ይዞታል። ከዛ እኛ ኮሜንትም ላይ ፒን አደረግንለት በቃ ዩኒ ታሞ ስለነበረ ነው ምናምን ተብሎ ኮሜንት ላይ ፒን ተደርጓል። ሰዎች የተረዱ ይመስለኛል። ግን በጣም ያበደ ኤፒሶድ ነበር። በስማ በነገራችን ላይ የወቾ ጉድ ዩቲዩብ እንትን አቤል ጋር ያለው እና ምንም አይነት ሪፕላይ ያደረገላችሁ ከሆነ በወቾ ጉድ አቤል ዩቲዩቡ አሉ እንትኑ ቲክቶክ ሶስታችንም ጋር አለና አቤል ሪፕላይ ቢያደርገው $13 ካየ ቴንክ ሶ ማች አሁን የለማ ምን አለ መሰለህ በፍቅራቸው ስፖንሰር እያደረጉን ነው ሰዎች። ከፍቅራቸው ደግሞ ኤክስትራ ማይል ሄደው ድጋሚ የሆነ $15 እና $20 $13 ምናምን ሲሰጡን ቴንክ ዩ ዲዘርቭ ያደርጋል። ከዛ በኋላ ግን አንቺ $1 ምናምን ትንቅያለሽ። ያየሁብሽ ቴንክ ዩ ሶ ማች ብያለሁ። $1 አይቼ የሆነ ተብላለች አልተባለችም የሚለውን ቼክ ምናለች አቤል ብዬ ስቄ አንተ $1 ሰጥቻለሁኝ ለክሮነሩ ላሰጥቻለሁ ለምንም ቴንክ ዩ ብያለሁኝ። ምንም አይነት ገንዘብ የተወሰነ ጥቀስ እስኪ እነዚህ በ15 በምንም ምታስተውሰዋል የሚያበለጽ ሰዎች ስማቸውን ሰብሎንጊል በጣም በቃ ለመጀመሪያ ጊዜ የሰጠችን ሰብሎንጊል ነው። እኔም አይቻላል ምንድን ነው ምናምን ብዬ ደግሞ እኔም ገርሞኝ ነበር። እንደዚህ ይቻላል እኔ ምናምን ብዬ ነበረ ዋት ምናምን ያልኩት መጀመሪያ ነው። እንትን ይሄ የሆነ ኢሞጂ ምናምን ተደርጎ እንትን የተባለ አይደለም የሆነ ሱፐር ታንክስ ነገር ነው ገብቷል። የነ እንትና ኤፒሶድ የነ አውራ ኤፒሶድ ሞር ስለ ኮሜዲ አካባቢ ስለሚያስፈልገው ነፃነት ስለነ በፊት ስለነበሩ ኮሜዲያኖች ምናምን ያወራንበት ነበር እና ስለ ቀልዶች ምናምን ነበር የተቀለደው። መቀለድ ያለባቸው እና የሌለባቸው ቀልዶች አሉ ወይ ምናምን ነበረ። ዛሬ የሆነ እኔን በጣም ብዙ ሰዎች ባለ ጊዜ እንዴት ትለዋለህ ፍረውልን? አሁን እኔና ፍረውል እንደዚህ የምንባባል ሰዎች አለ ጀለሶች ነው የማይዘ እና ልጁን አሳቀቅም ምናምን ስትሉ በጣም ታስቃላችሁ። አይሳቀቅም። እንዴት ይሳቀቃል? ፍሮል ሲሳቀቅ አስበዋል። ያውም ባለ ጊዜ ሆኖ ሽሜ ቢሳቀቅ እሺ። ብቻ በጣም ያበደ ኤፒሶድ ነበር። ያዝናናን ኤፒሶድ ነበር። እኔ ተዝናንቼበታል። ጽድት ያለ ኤፒሶድ ነበረ። ከአውራዎች ጋር የነበረ ብዙ ወዳጆች አግኝተንበታል። አዳዲስ ሰዎች እኛን ማየት ጀምረዋል። የእነሱ ወዳጆች ወደ እኛ መጥተዋል። ከባድ ኦዲየንስ ነው ያላቸው። በጣም የሚወዳቸው ኦዲየንስ ነው ያላቸው። ጽድት ያለ ቪዲዮ ነው። የሆነ ቪዲዮ ከላይ ሆኖ አውራ ከ3 ከተደረደሩ የሚያስቀ ነገር ትታይ ነው። ከዛ ኮሜንት ሴክሽኑም እነሱም ብዬ ነው የመጣሁት። እሺ ምናምን እሺ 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 ባለንም ብላችሁ ልትመጡኝ አይገባል። አትመችኝም። እሺ ወጮ ጉዶች አትመችኝም። እነሱም ብለን የመጣ ነው ግን እኛ ደስ ይለናል። ሁሉም የአውሮች እንትን አይተታቃል። ሪያክሽናቸው በደንብ አይተው ታውቃል። የሆነ የሰፈር ልጆች እያወሩ ምናምን ነው ይመስሉ ታውቃል። በጣም ደስ ያስቃል። የእነሱ ዊልሊ ያስቃል። ኦነስት ኦፒኒዮናቸውን መናገር ይፈቀድላቸዋል። እንደ ዮኒ አይገላም ዮኒ ይገላምጠኛል ሳይድ አይ እንዲህ ይሰጠኛል ገብቷል። የሆነ ነገር ልናገር ስለ እዚህ ፖድካስት ላይ ነገሮች በስነስርዓት እንዲወሩ በጣም ስትሮንግሊ ሰጀስት ከሚያደርግ ወዳጃችን ዮንዚማ በጣም አይ ግን ትክክል ነው ይዘናል። አይ ያስፈልጋል ያስፈልጋል። ለምን እንደሆነ ታውቃለህ? ዮኒ ረፉ ምናምን ብሎ የተውናቸው ነገሮች ዩቱብ ብሎ ያስወጣናቸው ነገሮች ባይወጡ በስማ ከዛ ዮኒ እንቁረጣቸው ብሎ
ከዛ አይቆረጡም ብለን ያሰጣናቸው ነገሮች ሁሉ ደግሞ ችግር እስከተውናልና በጣም ብዙ ያነካክተውናልና እንደዚህ አንተም የትኛው ሰውዬ ነው መሀል ላይ ያለው ሰውዬ ነው እኔ ዘሞስት ኤክስትሪም እኔ ማለት ያለው ሰው አረ እንደውም እኔ እኮ በጣም ስትሪክት እያደረኩት ራሴን እየቆጠብኩኝ ነው። አቤል እኮ ተቆጠበ ነው ይሄ ብር ነው አቤል እኮ እየተቆጠበው እኮ ነው። አስቡት እነዚህ ነገሮች ከወረዱ በኋላ ኖሮን ወሪ ከዛ ብቻ ከአውሮዎች ቀጥሎ ሙሴ ነበር ሙሴ ነበር ዋው የሆነ ኤፒሶድ ኢንፎርማቲቭ የሆነ ኤፒሶድ ሙሴ ላይ እንደው የተወሰነ ነገር ተቆርጧል ተዘጋላችሁ በጣም ችግር ይፈጥራል ተብሎ የታሰበ በጣም ኢንተረስቲንግ ነገሮች ቆርጠናል። ኢንተረስቲንግ ነበር በጣም ብንነግራችሁ ሙሴ ጋር ያለው ኢንፎርሜሽን ብዛት ይገርማችኋል በጣም ብዙ እና የሱም ላይ እንደው አንድ የቆረጥ ነው ምንድነው ሙሴ አይ ቶ አው በቃ ዘ ላይፍ ኤክስፒሪየንስ ይያዝና ለነገሮች ያለው እይታ መልከታ አውቀት ምናም በጣም አለ ያለው ፋይል አው ያለው ፋይል ብዛት ዮኒ ፋይሉ ላይ ከዛ እንደገና አንዱም የዛኔ እኔ እንትን ጨንቆኝ ነበር ላይ ያወራን ምናም ስልክ ስደውልት እዚህ ላላ ከዚህ ቀጥሎ እንዴት ነው እንደዚህ ኪፕ አፕ ማድረግ የምንችለው በሱ ሌቭል ያሉ እንግዶች እንዴት ነው ማግኘት የምንችለው ብላ ብለን ተጨንቀን ነበር። ሙሴ በጣም አሪፍ እንግዳችን ነበር በጣም ጻድቅ እንግዳችን ነበር አዎ በጣም ቆንጆ እንግዳችን ነበር ሙሴ በጣም በደንብ ነው ያወራን አይደል አሁን ነፃ ሆኖ ስለማውራት እዚህ የሚመጡት ሰዎች ምንም ገጽታ ለመገንባት አይደለም ምንም ምናረግላቸው ነገር የለም በቃ መተው እንደ ጓደኛ አውርተን ምናም ኮንተንት ሰርተው ነው የሚሄዱትና በጣም ነፃ ሆኖ ነው ያወራው ምንም ስለ ፍቅረኛው በቃ በጣም አጭር መልስ ፍቅረኛል አዎ አለኝ ላሳያችሁ አንቻትና አይ ነው ነው ግልጽ የሆነ አቋም አይቻለም ሙሴ ፍቅረኛል እንዴ አዎ ጥያቄው ራሱ ረጅም ሰዓት አልፈጀም በቃ በጣም አጭር ነው ያለው ብዙ ሜዳ አልፈልግንም ምናምን በቃ ቀጠለ ወሬው ወደ ሌላ ቀጠለ ዘለለ ምን ታረጋለህ አንዴ ፍቅረኛል አለኝ እና ስለ ሪሌሽንሺፕ የሚሰጠው ምልከታ ምናምን በጣም ተመችቶኛል። ቼክ ማረጋ ለምን እየሳለ አንደኝ ዛሪስቶ እንዴ ወይ ማለት ነው ዛሪስቶ እንዴ ደስ ይላል። እሺ ዛሪስቶ እንዴ በጣም አስቆኝ። ከዛ በኋላ የዩቲ ነው የነበረው የጃኒ ነበር እንጂ ከዛ በኋላ የጃኒ ነበር። እስካሁን ድረስ በጣም ትልቅ በደንብ ይታዩ የጃኒ ነው በደንብ ቪው ያለው በደንብ የአሜሪካ ኦዲየንስ ያመጣልን ቶስ የመጀመሪያ ዶላር ሽልማት ያየንበት የጃኒ ነው። ዶላር የተሸለመ ሰብሉን ግን ለመጀመሪያ ጊዜ ሽልማት ከዳኒ ነው የመጣችው። አዎ ከዳኒ ነው የመጣችው። በዚህ አጋጣሚ ወይ ዘው በጣም መናገር የሚፈልገው ነገር 30% ኦዲየንሳችን ከዩናይትድ ስቴትስ ናቸው እና ከአቨሬጅ ቪው የሚታየው የኛ ቪዲዮ 1 ሰዓት አካባቢ ነው። ከአቨሬጅ ቪው ደግሞ እነሱ 1 ሰዓት ተኩል ያያሉ። የአሜሪካ ኦዲየንስ ምን እንደሚታዩ ነው እኔ እኮ አንድ ጊዜ አቨሬጅን ተቀብዬ አየሁት እንዳለ የዩቲዩብ ስታቲስቲክሳችን ምናምን ከዩናይትድ ስቴትስ ነው እና ሎንግ ደግሞ ረጅሙን ሰዓት የሚያዩት ጭርስ አድርጎ ፖድካስቱን የሚያዩት ከአሜሪካ ነው። አልተቻለም ከአሜሪካ አቤት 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 አረ አረ የቅድም የኛ ሙሽራ ሙሽራ ናሾይ አንቺ ልጅ ዳና ናሾይ ኩሪኩሪ የኛ ሙሽራ ኩሪኩሪ በእንግሊዝ ተናገሪ እና እንግሊዘኛ የሚናገሩ ሰዎች ይሰሙናል በጣም መልካም ነው። ቴንክ ዩ ታንክስ
ጃኒ ኤፒሶድ የጃኒ ኤፒሶድ በደንብ ስለምን ነበር ያወራ? ስለ ከአዳማ እስከ ኤሊ የሚል ኤፒሶድ ነበር። ኤሊ ውስጥ አባይ ወይስ ቪጋስ አይነት ኤፒሶድ ይሰራ። ከዛ ጃኒ ሲመጣ ዝም ብሎ አልመጣም። ዋን ቺፕ ቻሌንጅ ዞ መጥቶ እዲ ስለሱ ማውራት አለብን። እንደዚህ የሮጥን ነበር ያላችሁ? አዎ ምንም ያስመለሰው እንዴት አደረ? አይ እንደዚህ የሮጥን ስናስመለስ ነበር ግቢ ውስጥ። እንደዚህ እኔ አይደለም ያስመለስኩት። ያስመለስነው ስል ያስመለስነው ብለ ተናገር ነው እንጂ እኔ አልበላም ማለት። አዎ ቤኪ አልበላም ማለት እኔ አልበላም ነበር ማለት ነበርብኝ። እኔ በላውና ከዛ ኖርማል ነው ምናምን ይሄ በቃ ተረጋግቼ አዎ መጀመሪያ ላይ ኖርማል ነው ይመስሉ ተረጋግቼ ላለው ከዛ አብይ እኔ አኔ ላይ ይበላል አይደለም ሁለታችንም ማኩል ጀመረን። እኔ የለማ ሚጥሚጣ ምናምን ስለማያውቁ ነው ፈረንጆቹ ምናምን አይነት ስታፍ ነው ያራመድኩት። ደሙ ይያቃጥለኝ ምናምን ይሁን ያብሻው እንዴ ነገር አለ። አይ እንደዛ እንደዛ እንዳታስብ። ከዛ አስገው ልክ በልተ ነው መጀመሪያ አቤል በጣም ተረጋግቶ ህይወቱን እየመራ ነበር። እኔም ምናምን ከዛሬም እጂ ማስመለስ ጀመረ። አንተ በጣም ዋሮ ማን እኔ እኮ ደነገጥኩኝ የሆነ ሰዓት ላይ በጣም ደነገጥኩና እያሰብኩ የነበረው ነገር ወይኔ በቃ እነዚህ ልጆች አይ ልትሞት ይችላል ወይዘው እግዚአብሔር ፊሊንግ ሰቦታሎ ረዲ እነዚህ ልጆች በቃ ሰቦታሎ ረዲ አካውንቱ አቤል ጋር ያለው ገባ እንዴት ነው ይሄ ነገር እና ቢሊ ማሰብ ነው ከታተብኝ ምናምን መለስላለሁ አቤል ያስመልስ ይወጣል ምናምን ልጆች እዚህ ምላስሽን ስታጥቢት እዚህ ነኝ ምላስ ምላሴን አጠብኩት ምናምን ከዛ ግን አልቻልኩም። በቃ ውስጥም ገብቶ ረበሸኝ አስገድዶኝ ነው እኔ ለመቆጣጠር ሞክሬያለሁ አስመለሰኝ እንጂ ብርቅስቅስ ነው ያደረኩት። ብርጋዴር ጀነራል ብለዋል አጣብኝ ስላበረጋገዱ እና አልመክርም ይሄ ዋን ቺፕ ነገር አትብሉ። አይ አይነፋ ዩኒስ ምን ትላቸዋል ይብራብሩ በቃ ሰክሱት ይብራባቸው ወይ ደግሞ ወተት ምናምን ወተት አዘጋጅ ተነበረ አረ ምንም እኛ በባለ ቤት ለስላሳ ነው ይዘኔ ነው ልንሞት ነው በቃ መርዝ እኮ ነው የበላነው እንዴ በዚህ ባበሻ ጨጓራ ማየው ነው ጀለስ ደግሞ የጨጓራ ታማሚ ነች በቃ ሶስት ቀን ምናምን ከዛ በኋላ ታመምኩ ነው ማለት እስቲ እግዚአብሔር አዎ በቃ ከዛ በኋላ ምግብ አስታክኪ ምናምን ነው ወደ ኖርማል የተመለስኩት። አንተስ ጀመር አረጃል? አዎ እሱም አለ ደግሞ አስባል። ከዛ በኋላ ከጃኒ ዩቲ ኤፒሶድ በኋላ ዩቲ ያበረ ኤፒሶድ ነበር። ዩቲ ኤፒሶድ በደንብ ሰዎች ስለ ዩቲ ማወቅ የሚፈልጉትን ከእንትን በኋላ ከቲክቶክ እና ከምናምን በላይ የተሻለ ስለ ትዳር ምርጫዋ እኔም ትንሽ ሰፋ ያለ ሱሪ ለማድረግ መሞከር የጀመርኩት ከዛ በኋላ ነበር። ጭራሽ አልተሻሻልክም ደግሞ? ቱታ አይደለም አሁን ይኸውልህ ሰፊ ነው ምልህ ሰፊ ነው ሙት። ከዛ ደግሞ እኮ ሹል ጫማ አይደረግም ከቱታ ጋር ለምን ደግሞ ዱባይ መሰለኝ። ስማ እስቲ ዛሬ የመጣ ነው ኢንተርቪው እናደርጋለን። ምንድን ነው ያለው? ምንድን ነው እስቲ ንገረን። ለውጭ ሀገር ስትስ የት ነው በጣም ከሄድክባቸው ነገር የተመቻለ? አቤል ባይ ዘ ወይ ስራው መዞር ከከተማ ከተማ እየዞሩ አውሮፕላን መጠገን ነው ስራው። እነዛ ነው ናቸው። እና የትኛው ነው የተመቻለ ከእስካሁን ከሄድክባቸው? አረ ብዙ ሀገሮች ተመችቶኛል። ብራዚል በጣም ጸደይ ነው። ብራዚል ተመችቶኛል። ፈታ ያለ ነገር አለ፣ ፓርቲ ታደርጋለህ፣ ይጠጣል፣ ሁሉም ሰዎች በጣም ሰላማዊ ናቸው። እንትን የሚባለው እውነት ነው? ምን የሚባል እንትን ሁማን ሄር እንደዚህ ሴቶች ይደረደሩና ማስላጨት ትችላል። እንደዛ ግዙት አይግዙት አላውቅም፣ ግን አብረን የምንሄዳቸው ክሮች ሁማን ሄር ከዛ በጣም ይገዛሉ። እርካሽ ብለው አይ አንተ ግን በጣም ይደብራል። እንዴ በዚህ አጋጣሚ ለረፍት ወይ ጃንዋሪ ላይ ምናምን እንትን እመጣሉ ለአንድ ወር አካባቢ አሜሪካ እመጣሉ እና እንንገራቸው ተዘጋጅተው እንዲጠብቁን። አሜሪካ ትሄጃለሽ? ከዛ አንድ ሶስት ኢፒሶድ ምናምን ከዛ ብንቀርጽ አሪፍ ነው። እና እዛ ያላችሁ ፖድካስት ለመቅረጽ ዲሲ እና አትላንታ አካባቢ ያላችሁ ሰዎች ፖድካስት ለመቅረጽ ፈቃደኛ የሆናችሁ እና አካባቢው አላባ ቁሊቱ መሄድ እንችላለን። አንድ ሶስት ኢፒሶዶች ከዛ ሰርተን እንመጣለን።
ፒስ ነው ፒስ። እናንተ ከዚህ እየሰራችሁ ትሰራላችሁ ይለቀቃ በሳምንት ሁለት እናደርጋለን ለተወሰነ ጊዜ። አንተ አንድ ከዛ ልሰራ አንድ ከዛ ማን ይቀርጽልህ? ካሜራውን ደቅ ደቅ አድርገን እኮ ለዛ እኮ ነው። ይህን መተባበር የምትፈልጉ ሰዎች ፖድካስቱ ላይ እንግዳ መሆን የምትፈልጉ እዛ ጋር እንደዚህ ደቅ ደቅ አድርገን የሆነ ሳውንድ ምናምን ከፍ ማድረግ ሰዎች 30% ሰዎች የሀገር ውስጥ ደግሞ ከዛ ይደረጋል። ኢንተርናሽናል ፖድካስት ነው ፖድካስታችን ገና ነው። ወቸው ጉድ ይቀጥላል ይቀጥላል። ወቸው ጉድ የእናንተ ፍቅር እስካለ ድረስ እንዲመስኮን ያላስብ አልቆይማ ለስራ ነው የምትሄደው ምናምን። ይሄ አሁን ለእረፍት ነው የሚሄደው ለቫኬሽን ነው የሚሄደው። አንድ ወር አካባቢ ጊዜ አለኝ። አረ ብዙ ሰዎች አሉ፣ ጓደኞቼም አሉ፣ ዘመዶቼም አሉ። ዘመድ አለ ውጭ ሀገር? አለኝ ውጭ ሀገር ዘመድ እኮ አለኝ። አይገርም ብቻ የአሜሪካ ያላችሁ ኦዲየንሶች ለዚህ ተዘጋጁ። በጣም ፍቅራችሁን አሳዩን። ዱባይ ይሄ ቱታ የተገዘው ዱባይ ነው አለ። ዱባይ ነው አለ። ዱባይ ያለው ንቀሳይታ ዱባይ ነው። ተው እንጂ አንተ። ኤኒዌይ እንቀጥላለን። በቃ ተዘጋጁ ብቻ ብለናችኋል። አሜሪካ ያላችሁ ኦዲየንሶቻችን ኤፒሶድ በኋላ ማን ነበር የመጣው? ከዩቲ በኋላ ማን ነበር የመጣው? ኤክሶደስ አይደለም አይደለም። ቲቸር አቢ በጣም እንትን ቲክቶክ ላይ ከማራናኸ ጋር ስናወራ የነበረውን ተቆርጦ ወጡ። በጣም ወዳጆችን አፍርቷል። ከዛ ቲቸር አቢ ምን እንዳደረገ ታውቃል? የዛሬ ስንት ዓመት እንትን ታላቁ ሩጫ ላይ ዝም የኔ መንገድ ላይ ሬጌ ሙዚቃ እየሰማው ነው። ለካ የአቢ ነው። ፎቶ አላከልኝም እግዚአብሔር ሳንተዋወቅ በፊት ነበር በእንትኖቹ በከስተም ሜድ ስፒከሮቹ። አዎ ሶምድለው መንገድ ላይ ምናምን ሰምቼዋለሁ ታውቃለህ። አግኝቶት የኔን ፎቶ ላከልኝ። አንተ እነሱ ስፒከሮች አይተዋል? ስፒከሮች ጣራማ እንደይበሱ ታውቃለህ? እና የሆነ ክፍት ኤሪያ ላይ መሆን አለበት እነሱ ስፒከር ለመጠቀም። ቤት ውስጥ ምናምን መክፈት አይችልም። ያንን የተደራረበ ስፒከር እና ስለተሸራቢ ከማራናታ ጋር በጣም ጸድ ኤፒሶድ ነበር የነበረ። በጣም ነበር ኤፒሶድ ነበር ዘ ኮንቨርሴሽንስ ዊ ሃድ ዘስ ሰማ። በቃ ማራናታ በጣም ጸድ እንግዳችን ነበር። ያስታውቃል አይደለ? እንደዚህ በቃ ሰው ክፍት ብሎ ሲያወራ በቃ ያስታውቃል። አዎ በደንብ እያወራን ነበር። ሙሉ ኤክስፒሪንሱን ሼር አድርጎናል። እኛም በጣም ተምረንበታል ከሱ ኤፒሶድ። በጣም ሞቲቬሽናል የሆነ ፊልም ሜኪንግ ላይ ያሳለፋቸው ነገሮች ምናምን በጣም በቃ ስቶሪ ቴሊንግ የሚመቻቸው ሰዎች ምናምና በደንብ ማየት ያለባቸው አይነት ኤፒሶድ ነው። እና እሱ ኤፒሶድ በጣም ነበረ። ያላያችሁ ሰዎች ካላችሁ እና ይህንን እያያችሁ ካላችሁ ምን ታደርጋለህ እዚህ ሄደው የማራናታ የማራናታ በጣም ቆንጆ ኤፒሶድ። ስለ ያናዱ ኤፒሶድ ስናወራላችሁ ሮቤል ከላይ አታስቀምጭልንም? ይሄ ኤፒሶድ ታይ የሚደረገው እግዚአብሔር ማድረግ ይችላል። አንቺ በጣም አብዱ እግዚአብሔር። በዚህ ሲዝን እንትን ከካሜራ በስተጀርባ ማንዳ በሮቤል ተተክቷል። ከዛ ሮቤል በቃ የተወሰኑ ቀይ ይቀርባል ማንዳ ይቀርባል የሰራን ጉድ ምናምን እናወራዋለን። ባይ ዘ ዌይ ቀጣይ ሲዝናችን ላይ ማንዳ ይመጣል። የማንዳ ትመጣለች። ከዛ ከእሱ ጋር እንዴት ለመቀጠል እናልተስማማን ከባድ ጊዜያችን እንዴት ህይወታችን እንደሰፋው ምናምን ቁጭ አድርገን እዚህ ጋር ቁጭ አድርገን ነው የምናዋራው ከማንዳ ጋር። ሮቤል መጣና ማለት ነው። በእውነት አሁን ሳምንታዊ ለመሆናችን ትልቅ አስተዋጽኦ እያደረገልን ያለው ሮቤል ነው። ሮቤልን አመስግኑት ተመልካቾች። እናንተ በየሳምንቱ እያያችሁ ያላችሁ ፕሮግራም ፎቶሽን አድርጊ እዚህ ጋር ማድረግ አለብሽ። የኢንስታግራም አካውንት ግንድ ፎቶ ብታረግ በጣም ያበረ ግንድ ፎቶ እዚህ ኢንስታግራም አካውንት እና ሮቤል ጋር በጣም ሰክሰስፉል የሆነ ታይም ነበር ያሳለፍ ነው። እና በሳምንቱ ተደራሽ እንድንሆንም በጣም ፈጣን የሆነ ስራዎች ምናምን እየሰራ ሮቤል አግዞናል። በዚህ አጋጣሚ እናመሰግናለን።
በጣም እናመሰግናለን። አመስግኑ ኦዲየንሶቻችንም አመስግኑ። አመስግኑልን በደንብ። አዎ በየሳምንቱ እየደረስንላችሁ ያለ ነው እሱ ምክንያት። ማንዳ ግን ማለት ማንዳ አንተ ማንዳ እሺ እናወራለን። ትመጣና እዚህ እናወራለን። እሺ ይደውል ወስዋ ለግለባ ፎርካስ ማንዳ ይደብድ ወስዋ ማንዳ አንዲ ማንዳ ግን እንግዲህ ነው ለካ አሁን ከእንዳልክ ጋር የሚኖረን ኤፒሶድም ላይ ልደበደብ ይችላል። ከዛ በኋላ የምናለን ነበር ከማራናታ ቀጥሎ የምናለ ኤፒሶድ ነበር የነበረው። የማን ኤፒሶድ ነበር የነበረው? ምናለን ምናለ ነበር። ዋው በቃ አንዴ ከምን አለ ጋር የነበረን የነበረን ኤፒሶድ ሳይሆን የሚባሉ የሆነ ፊቸር ፊልም በሎ በቃ ብስኩት በቃ ክርቲም እልክ እኔ እየሰማሁት ማለት እኔ ሁሉንም ኤፒሶድ አያለሁ ባይዚ እኔ ራሴ አይዋለሁና በቃ ተመችቶኝ ነው የጨረስኩት። ተመችቶኝ ምንም የሆነ ሰዓት ላይ እንትን ሐሳቤን ሳልቀይር በቃ እየሳኩ እየተመቸኝ ነው ያለቀው። ምን ለኔ የምናለ በቃ አክቹአሊ ያሳቀን ነበር። ኢንተርቴነር ነው በሰነ ሰዓት ነበር ያኛ በጣም እየሳቀን ነው። እናንተ ተዝናናችሁ ስለታችሁ ነው እኛ እዚህ በጣም እየሳቀን ነበር። ከዛ ደግሞ የተገደደ አይደለም ይሄ ያስገደደና እያሳቀን አይደለም በቃ ፒስ ነው። እና በዩ ቀልዶች ምናምን በየተጣመምላት በያሉ አይደለም በያማ በህንድኛ ጀለስ ምናምን ጀለስ ማለት ነው ማለት እሱ በየአይነት በየአይነት ያበጣ በያሉ ብሎራችኋለሁ። አሁን እኮ አንተ በያልት በየአይነት ከዛ በያስት በየአይነት በጣም ከመብላቱ የተነሳ እሱ ቁርስ ምሳራቱን በየአይነት ከመብላቱ የተነሳ በያ ተብሎ ቅስቅስ ወጥቶለት ተበርመን ስብይ ጋብዛል አሉ። አንተ ስንት በየአይነት አዚ 200 ነው ከረንሲ ራሱ በየአይነት ነበር አለ የሆነ ዋጋ ስጠራልኝ ስንት በየአይነት የሆነ ነገር አወራን እና እሱ ማለት 50 ብር ነው አለ። ያው አምስት በየነ በጣም በቃ የሚያዝናና ኤፒሶድ ነበር። በጣም ያበደ ኤፒሶድ ነበር። በሳሪ ደግሞ አልተገደበም። እኔ ምን አለ በቃ እንደምናል አይነት ብዙ አይነት ኮሜዲያኖች እና ሀሳባቸውን በነፃነት መግለጽ የሚችሉ ሰዎች ኢትዮጵያ ብታፈራ ትልቅ ደረጃ እንደርሳለን ብዬ አስባለሁ በዚህ አጋጣሚ። አልተገደበም ምን አለ ቁም ነገሮች አውርቶናል፣ ሀሳቡን አካፍሎናል፣ የራሱን ኦፒኒየን በደንብ ቦልድሊ ነግሮናል። ኮሜዲያን አማንን ለማምጣት እንሞክራለን በዚህ አጋጣሚ። ከአማን ጋር ጥሩ ወሬ ልናወራ እንችላለን። ከዚህ በኋላ በቀጣይ ሊጠብቁ የሚችሏቸው ገስቶች ንገራቸው። ንገራቸው ለምን አሁን ንገራቸው። መጨረሻ ላይ ሌሎች ቶፒኮች እየመጡ ስለሚመጡ አሁን እንገራቸው። ከነሱ ምርጫ ነው የሚሆነው። ከነሱ ምርጫ ከእኛም ምርጫ በጣም ልናወራ እንችላለን ብለን የምናስበውን ሰው እኛም እንጋብዛለን። ከእናንተ ምርጫ እንጠይቃለን። ግን በዚህ አጋጣሚ ሰብስክራይብ ያደርጉ ቻናላችን። ሰብስክራይብ ሁላችንም ሰብስክራይብ ሰብስክራይብ አድርጉ። ቻናሉን ሰብስክራይብ አድርጉት። በቃ እያያችሁታ እንዴ? ጨርሻለሁ። ሰብስክራይብ አድርጉ። አዎ ለምንድን ነው መሰላችሁ ኮንቨርሴሽኖች እያደረግን ነው እዚህ ላይ ብዙ እናንተ የምትፈልጓቸውን እንግዶች ትላልቅ አርቲስቶች ወይንም ደግሞ ትላልቅ የፖለቲካ አመራሮችም ሊሆኑ ይችላሉ። በጣም በቃ ኮንቨርሴሽን የሚደረግበት ቦታ እንዲሆን ነው የምንፈልገው በቸው ጉድ እና እነሱን ለማምጣት ባርግኒንግ ፓወራችንን ይጨምርልናል። ሰብስክራይበራችን ኦዲየንሳችን እየጨመረ በመጣ ቁጥር ይሄ ሰው ሁሉ የሚያየው ፖድካስት ነው እና እባካችሁ መታችሁ አይዲያችሁን አካፍሉን ለማለት ኦዲየንስ በደንብ ለመገንባት እየሞከርን ስለሆነ እናንተ ሰብስክራይብ ስታደርጉልን ይጨምራል። የሚመጡትም ሰዎች
ኳሊቲያቸውም ያ አሁን የመጡ ሰዎች ኳሊቲያቸው ዝቅ ያለ ነው ይያላችሁ አይደለም አይደለም ለዛ ሳይሆን በቃ በቃ ጠርታችሁት ሊቀርባችሁ የሚችል ሰው የለምና እናንተ የምትፈልጓቸው የምታደንቋቸው የምታከብሯቸው ትላልቅ ሰዎች መተው እዚህ ጋር እናውራ እንድንችል ኦዲየንስ ነው የሚያስፈልገን እና ሰብስክራይብ ማድረጋችሁ እኛንም እናንተንም ይጠቅማል ጥሩ ቆይታዎች ከሰዎች ጋር እንድናደርግ ይረዳናል ስለዚህ ሰብስክራይብ አድርጉ እና የከይቲ ጋር ኤፒሶድ ይኖረናል እና ሰብስክራይብ አድርጉ አዎ ለማንኛውም ሰብስክራይብ አድርጉ ይጠቅማል ለእናንተም ለኛም ይጠቅማል ሰብስክራይብ ማድረግ ይጠቅመናል እና ሰፖርት ያደረጋችሁን ከሆነ ሰብስክራይብ አድርጉ ከዛ በቃ ከይቲ ጋር ይኖረናል ከ እንዳልክ ጋር ይኖረናል ከባምፒ ጋር ይኖረናል ብቻ ጥሩ ጥሩ ኤፒሶዶች አሉ ካሊክስ ጋር ይኖረናል ከአማን ከኮሚዲያን አማን ጋር እንሞክራለን አላዋራ ነውም ገና ኮንፊርም እንዳደለም እንሞክራለን ግን የእናንተ እገዛ ነው የሚያስፈልግ ከሊና አለሙ ጋር ይኖረናል አዲስ የእናትነት ጉዞ በጣም እሱን እናወራለን ከዛ ከምን አለ ቀጥሎ ማን ነበር ኤፒሶዳችን ኤክሶደስ ነው ኤክሶደስ የኤክሶደስ ኤፒሶድ ከምን አልከ ተሎ ኤክሶደስ ነበር አረ አይመስልም እርግጠኛ ኤክሶደስ ከኤክሶደስ ጋር ጥሩ ነበር የነበረው አለ አሪፍ ነበር እንዴት it was interesting በዛ አቤል ግን ማነቅ ነበር ይገርማል ወንድረቱ ሊያስወራው ነው የሙከሪ ነበር አለ እዛ ጋር ምን ነው መሰለ እንትን ነው ልክ እንደተባባልነው እኛ እዚ እንትን ኦዲየንስ ሲመጣ በደንብ አውሩቶ ምናን ቢድ ደስ ይለናል ሐሳቡን አካፍሉን ቢድ ምናን ደስ ይለናልና ሙሉ እሱ የሚያስበውን አስተሳሰብ ለመረዳት ያደረኩኝ ነበር ጥረት አንዳንድ ሰዎች ኦፌንሲቭ ሆኖ አግኝተውታል ዲስሪስፔክት የመሰላቸውም ሰዎች አሉ እናም ግን እንደዛ አይደለም እንድንወያይ ነበር ይፈልጋል አውት ኦፍ ኪዩሪዮሲቲ ነው ለማ ኪዩሪዮሲቲ ነው ብቻ እዚህ መቶ ሳያወራ እንዳይሄድ ነው ሁለት ሰዓት ታይቶ ኤክሶደስ እንድታውቁ እኛም በደንብ ዲፕ እንድናቀ አስቦ ነው አቤል አባይ እኔ ብቻ አይደለም በረከትም እንትን ሲል ነበር ከዛ እኛ ኮንቨርሴሽኑን ድራይቭ ለማድረግ በመንጠርበት ሰዓት እኔና በረከት ብቻችን ምናምን እናወራበት ጊዜ ነበር እሱም ዝም ብሎ ምናምን ኤክሶደስ እንዲያስወራ ባይዚ አንዳንድ እንትኖች አሉ አንዳንድ ፉቴጆች አሉ ዮኒ አቤልን እየረገጠው ምናምን እዛ ጋር በጣም ዘይቲ ስቀያሉ ባይዚኝና አቤል ምን ላይ ደረሰ መሰለ ተስማማ አቤል ተሳስቶ ገሶቻችን ላይ ኦቨር እንትን ደርቦ እያወራ ነው ስለዚህ ምን እንትን አለ በእግሬ ነካ አርጓለሁ ነው ልክ ይደረብ ሲሞክር ባይ ሚሰባሩም እየተረግጠዋል እያቤል አቤል እየገባ ይመጣ እኮ ከዛ በኋላ ግን እየተረገጠ አሁን ጥሩ ነው አልገባም ስተት እንደዚህ ዝም ብሎ ለፍያ ነው እየረገጠ ይማም ምንድነው የሚራገጥ ይሰራል ግሪን እንደዚህ ሰሰው ይሸሻል ምናምን ብቻ የኤክሶደስ ኤፒሶድ ምንም እሱን ለማስጨነቅ ወይ ምናም አልነበረም ግን ጥሩ አውርተናል እንደዛ መሆኑ በደንብ አውርተናል ሪሌሽንሺፖች እንዴት ነው ስለ ትዳር ያለንን አመለካከት ምናምን ምናምን የዛኔ በደንብ አውርተንበታል ስለ እሱ አሜዚንግ የሆነ ጆርኒ በጣም ስማርት ነው በጣም ገርሞኛል አረ በጣም ጎበዝ ልጅ ነው አሁንም እየሰራ ነው ምናምን የመቸው ኤክሶደስ በጣም ቆንጆ ኤፒሶድ ነበር ዞሮ ዞሮ ከጠራናቸው ሰዎች ጋር ከዚህም በኋላ ምናልባት በሆነ የህይወት መንገድ አዲስ ነገር ህይወታቸው ሲፈጠር መምጣታቸው ይቀር ሰይፉም ይደግማል እኮ እንግዳ እንደግማለን እኛም እንደግማለን እንግዳ ሰዎች ሲሳካላቸው እንደግማለን ይመጡና ይደግማሉ ሰይፉ ራሱ ቢመጣስ አንተ ሰይፉ ቢመጣ ምናወራው ወሬ ገብቷል አስቧል ሰይፉ ተሳስቶ ገቢ ባረገ አስቧል በጣም ቆንጆ ነበር የሚሆን ብዙ ኤክሶደስ ድጋሚ መጥቶ የምንጨዋወት ይሆናል በደንብ እናወራለን ሌሎች የህይወት ጆርኒዎቹ ላይ ከዚህ በኋላ አለማረም አለ ወደ ዱባይም አካባቢ የሪል ስቴት ስራዎችን ሊሰራ እንደሚችል የሙዚቃ ህይወት ውስጥ እንደሚገባ ብዙ ነገሮች አጫውተናል በተሳኩ ቁጥር ሙዚቃ ሲያወጣ ሪል ስቴቱም ሲያጧጡፈው ምናምን እዚህ እየመጣን እንወያያል በጣም አሪፍ የምናወራው ነገር ነው የሚሆነው በጣም አሪፍ ቀጣይ ኤፒሶዳችን ከ ማስተርስ ነው ይዛለው ይችላል እስከዛ ድረስ
ስንት አመት? አንተ ኤክስፕረስ እስኪሳካልህ ምን ያህል ይቆያል ብለህ ነው የምታስቡ? ይቆያል እያልክ ነው? አንተ እንደዛ ነው ያልከው። ምን ልገለኝ ትችላለህ? እኔ ማስተር እስከመማር ሶ እጣን ነው አይደል? አንተ ወጣ። ይመጀመሪያው ነይ አንሹ አንሻት አንሻት ያራዳ ልጅ አቤት አቤት የዋተር ፓርክ የዋተር ፓርክ አብርሃም ኤቢ አብርሃም ኤቢ አብርሃም ኤቢ የኩሪፍቱ ዋተር ፓርክ ከፕላስ 1 ህ ጋ ከፕላስ 1 ህ ጋ ትከታለ አብርሃም ኤቢ አብርሃም ኤቢ ዳሻል አንደርስኮር ስለዚህ እኔ ነኝ ምንድነው እኔ ነኝ ይሄ ሶዬ ምናም ብለ ጻፍልኝ አብርሃም አንደርስኮር ኤቢ ኢንስታግራም ላይ ኦሬዲ ልከልናል ፎቶ ስክሪንሾት አድርገ አብርሃም ኤቢ አዋራን ከዛ እናመሰግናለን ሶስት ሰው ሰብስክራይብ አስደርጋችሁ ስክሪንሾት ስለላካችሁልን በቁም ነገር ምን ለው ነገር ሰምታችሁ ስክሪንሾት ስለላካችሁልን በጣም እናመሰግናለን አብርሃም ኤቢ አብርሃም ኤቢ ይመች ተንቦጫረቅ ይድና አቤት አቤት የመንቦጫረቅ ቀን ይሆንልሃል እሱ ወደ ቀጣይ ኤፒሶዳችን ስንሄድ ከኤክሶደስ ቀጥሎ የማሂ ኤፒሶድ ነበር የነበረው ማህደር ሲጀመር ማሂ ትመቸኛል ከተገናኘን ቆይተናል ተለፋለፍ ነው ቆይተናል የዛኔ ከፖድካስቱ እንትን ሲል አግኝቻት አላውቅም ነበር አንተ ሆነ ተጠፋፍተን ነበር አንዱ ለሳምንት ምናምን ተጠፋፍተን ነበር ለፈለፍ ነው አወራ ነው ስንት ይጎራ ነገር ነበር እኔ ሲጀመር ከማሂ ጋር በቃ በጣም ጸዴ ኮንቨርሴሽኖች እንደምናደርግ እርግጠኛ ነበርኩ። አይ በጣም ብዙ ሰው በጣም እንደ ነገረኛ ሰው ምናምን እያያት የነበረው መሰለኝ እና አይ ከዛ በፊት እና እንደዚህ አይነት ሰው ነች እንዴ ምን አይላል ኮሜንቶችን በደንብ እያየሁ በጣም ፍቅር ያገኘችበት ኤፒሶድ ነው የኛ ኤፒሶድ ማለት ብዙ ሰዎች በውስጥ መስመርም ኮሜንቶችም ላይ ምናምን ለማሂ ፍቅራቸውን ሰጥታችኋታል። ማሂ ፍቅር የሚገባት ሰው ናት ሲጀመር እንዴ ወንዶቻችን በርትታችኋል በደንብ ቴክስት እየተደረገላት እንደሆነም ደርሰንበታል። ወንዶች አፕሮች አያደርጉኝም ምንድነው ተሆነላ ዲም ያ የትዳር ጥያቄዎች ምናምን እየቀረቡላት ነው በዲም በጣም መልካም ሆኖላታል። ማሂ በጣም በቃ ና እና የማሂ እንዴት ነው ይባል ላይቭ ላይ ነው እንደዚህ ያ እኔ እንደዚህ እንጃ እስኪ ባንዴ ላቻው እስኪ ያው ለማሂ ያው አታ ኢሉሚናቲ ናቸው ታስብለናል። ኧረ ልብ ቅርጽ ካታሳዩ ሌላው ልብ ቅርጽ ካታሳዩ ሌላው ስኩ የማሂ ኤፒሶድ ላይ እየተቆረጠ የተዘዋወረ ነገር ነበር አውት ኦፍ ኮንቴክስት የወጡ ነገሮች ነበሩ። የመጀመሪያው ስለ አሜሪካ ሴቶች የተወራው የአሜሪካ ሴቶች ፕሬዚደንት ያልሆኑ ስለማይችሉ ነው እንደዛ አልኩ። መጀመሪያ የሚለው ስለሱ ቪዲዮ ሲጠች እንዴት ኢትዮጵያ ውስጥ ተቀምጠ ስለ አሜሪካ ሴቶች ታወራለ ነበር እንግዳችን ነች ስለ አሜሪካ ሴቶች ማውራት የጀመረችው። አሜሪካ ውስጥ እንኳን የትላልቅ ካምፓኒ ሲዮዎች በበቂ ሁኔታ ሴቶች አይደሉም ሲባል ስለ አሜሪካማ ማውራት የለብንም በቃ አሜሪካ ካልሆኑ ስለማይችሉ ነው አልኩ። በዚህ ነገር አንዳንድ ሰዎች ተቀይመው ሊሆን ይችላል ግን ይሄ አሁንም አቋሜ ነው እኔ ሰዎች ላለመቻላቸው ሁሉ ጊዜ የሆነን ምክንያት ሲያስቀምጡ ታያል እና እኔ ግን የምለው በቃ ላለመቻላቸው ሆነን እናድርገው ሁሉ የሆነ የእንትን ሜንታሊቲ አያስፈልግም በቃ ምንድነው የሚባለው የተበዳይነት ሜንታሊቲ ወይንም ደግሞ የቪክቲም ሜንታሊቲ ይዘ ሁሉ እኔ እኮ ያልተሳካልኝ የሽናሻ ብሔር ተወላጅ ስለሆንኩ ነው ምናምን ብትል ምንም ይኸውልህማ የከተማ ልጅ ስለሆንክ አይደለም ያልተሳካልህ፣ ወደ ሰሜን ስለተወለድክ አይደለም ያልተሳካልህ፣ ደቡብ ስለተወለድክ አይደለም ያልተሳካልህ፣ ሴት ስለሆንሽ አይደለም ያልተሳካልሽ፣ ወንድ ስለሆንክ አይደለም ያልተሳካልህ። ያልተሳካልህ ስለማትችሉ ነው በቃ። ካልተሳካላችሁ አትችሉም በቃ። እንዴ ካልቻላችሁ አይሳካላችሁም በቃ። የምሪ ነው በቃ። ይህ ምንም በቃ ሊያስከፋ
ሁሌ የሆነ ነገር በቃ በሆነ ነገር መጣ። በቃ እኔ እኮ ያልተሳካልኝ ከእንትን ብሄር ስለተወለድኩ ነው አይደለም። በቃ ምን ደቡብ ተወልዶ የተሳካላቸው በጣም ጎበዝ ሰዎች አሉ። ሴት ሆኖ የተሳካላቸው በጣም ትላልቅ ደረጃ ላይ ብዙ አቺቭመንትን ያሳኩ በጣም ብዙ ሰዎች አሉ። ስለዚህ ስላልቻሉ ነው እና አሜሪካ ያሉትን ሴቶች ስላልቻሉ ነው እንጂ ጠቅላይ ሚኒስትር መሆን ይችሉ ነበረ። በቃ ለምን አልቻሉ? እኔ አይመለከተኝም ስለ አሜሪካ ሴቶች አሁንም ቢሆን ይሄ አቋሚ ነው። ከዛ ውጭ ደግሞ የእንትኑም የምንድን ነው የእርግዝናውም እንትን አንድ ሴት እሱም የተወሰነ ቅር ያላቸው ሰዎች ነበሩና ግን ለመናገር ይሄ ፖድካስት የሚሰራው ሁሉም ሰው ደስ እንዲለው አይደለም። ሁሉም ሰው ደስ እንዲለው አይደለም። ሶስት ወጣቶች የሶስት ሰው ፐርስፔክቲቭ በተስማማንበት ሳንስማማም ስንቀር እዚሁ ሳንስማማ ነው የምንሄደው። ምንም ከማንም ጋር የመስማማት ሀሳብ የለንም። እኔ ለመስማማት ብዬ አይደለም። እንግዳችን ደግሞ የፈለገውን አይነት ሀሳብ አውርቶ የፈለገውን አይነት ነገር ኮንቨርሴሽንን ለማበረታታት ነው። በቃ ኮንቨርሴሽኖች እንዲለመዱ ነው ይሄንን ፖድካስት የጀመርነው። በፊት ልዩ ዝግጅት ተብሎ ምናምን ደባሪ ሆኖ ነበር የምናውቀው ኮንቨርሴሽን። ኢንተርቪው ይሄ እንትን ቲቪ አይደለም። እያያችሁ ያላችሁት ወቸው ጉድ ነው፣ እንትን ቲቪ አይደለም። ስለዚህ እናንተን ደስ የሚላችሁ ነገር ይወራል እኮ ግን እናንተ ሁሉ ነገር እናንተን ደስ የሚላችሁ ነገር አይሆንም። የኛ ኦፒኒየን አለ። አይዲያ ከተለያየን መለያየታችን እዚሁ ጋር ቁጭ ተደርጎ መታየት አለበት። ገብቷል። ስለዚህ አሁን እኔ ይሄንን ሴቶችን የዛኔም ሳወራ ጥቁር ስለ ጥቁሮች ማውራት ነበር። ጥቁሮች ያልተሳካላችሁ ስለማይችሉ ነው። በቃ አሁንም የምልህ በቃ ጥቁር ስለሆናችሁ ጥቁር ስለሆነ ምናምን አይደለም። ኡዝቤኪስታናዊ ስለሆነ አይደለም። የሆነ ሰው የማይሳካለት የቡዲሃ እምነት ተከታይ ቡዲዝም ምናምን ስለሆነ ምናምን አይደለም። በቃ ስለማይችል ነው አንድ ሰው የማይሳካለት። እና ስለዚህ አሁን ጀነራል ያልከን ያለው የማይሳካላቸው ስለማይችሉ ነው ጀነራል፣ ምንም ስለሆኑ እንጂ ከምንም ተነስቶ በእርግጠኝነት እኔ የምነግርህ ህይወት ከብዶኛል ብላችሁ የምታስቡ ሰዎች፣ በጣም ብዙ መከራ አሳልፍ ያለው ብላችሁ የምታስቡ ሰዎች፣ ከእናንተ በላይ በጣም ብዙ መከራ ያሳለፉ ግን ትልቅ ደረጃ የደረሱ ሰዎች ከእያንዳንዱ ካታጎሪ ውስጥ ታገኛለህ። የተሳካላቸው ሰዎች ከእያንዳንዱ ካታጎሪ፣ ሴት በለው ወንድ በል፣ ከእንትን ብሄር በል፣ ከእንትን ሰፈር በል፣ ከገጠር በል፣ ከከተማ በል፣ ታገኛለህ ከእያንዳንዱ። ስለዚህ ይሄ እድል አይደል? ለምሳሌ እነዛ ስትል ማለት ነው። የምር አንዳንድ ሲቹዌሽኖች አሉ፣ በቃ አላኪ የሆነው የሆነ ሲቹዌሽን ውስጥ ያሉ ሰዎች ሊኖሩ ይችላል። ያኔ ምንድን ነው ያደርጉት? አንላኪ የሆነ ሲቹዌሽንን እስኪ አብራራልኝ። አሁን ለምሳሌ የቼልሲ ባለቤት ኢብራሂሞቪች በፊት የነበረ ወላጅ አልባ ነው። ወላጅ የሉ ታውቃለህ። አወራሩን ያሳገኝ ወላጅ አልባ ነው ማለት አለ። አወራሩ ያሳገኝ ኦርፋኔጅ ውስጥ ነበረ ያደገው። እዛም በትክክል አላሳደጉትም። የማይመረጠው ልጅ ነበር። ሰዎች መጥተው ሊወስዱት የማይፈልጉት ልጅ አለ አይደል? ይሄ ከኦርፋኔጅ ውስጥ እየተመጣ ይወሰዳል። ቆንጆ ልጅ ነው የሚወሰድ ብዙ ጊዜ። ከዛ አደገ፣ ሳይወሰድ አደገ ልጁ እና እንደዚህ አይነት እንትን ሜንታሊ በጣም ተጎድቶ እንኳን ይሄ ሰውዬ አለማችን ላይ ትልቅ ቢሊዮነር ሆኖ ቼልሲን ኦውን እስከ ማድረግ ድረስ መጥቷል። ከሆነ ዩኤፍሲ ፋይተር ነው፣ ከቦክሰኛ ጋር እንትን ያለ ፕሪንስ ነው። አዎ ብቻ ምንድን ነው መሰለ፣ ምንም ሩቅ ሳንሄድም እዚሁ ሀገርም ራሱ በቃ እንትን ትልቁ ታላቁ መሪያችን አፄ ኃይለ ሥላሴ ምናምን እናታቸው ገና እንደተወለዱ ነው የሞተችው ምናምን፣ አባታቸውን ያሳደጓቸው ምናምን እንደዚህ በቃ ይሄ በአንሰርቲኒቲ ውስጥ እና አንፎርቹኒቲ የሆነ ላይፍ ያሳለፉ ሰዎች ትልቅ ደረጃ ሊደርሰው ታይቷል። እና ምንም አይነት አንሰርቲኒቲ ውስጥ ብትሆን፣ ምንም አይነት አንፎርቹኒት ብትሆን ህይወት ላንተ ካደግክ በኋላ ግን ላለህበት ማንነት ተጠያቂ ራስህ ነህ። አባቴ ሱሰኛ ስለነበረ ነው እኔ ሱሰኛ የሆንኩት። አያዋጣም። በቃ አለማችን ላይ በጣም ብዙ ሱሰኛ አባት የነበራቸው አባታቸው ቤት ውስጥ አቢዩዚቭ የነበረ ቤተሰብ ውስጥ ያደጉ ሰዎች አሉ፣ ግን ተሳክቶላቸዋል እነሱ ከዛ ውስጥ ወጥተው። ክርስቲያኖ ሮናልዶ እናቱ ልታስወርደው ሞክራለች በተደጋጋሚ። በቃ እኔ ሰክሰስ ስቶሪዎች ስለሚጸዱ ልታስወርደው ሞክራለች በተደጋጋሚ፣ አልተሳካላትም። ተወለደ ክርስቲያኖ ሮናልዶ።
ለብቻዋ ነው ያሳደገችው። በቃ ግን እዚህ ደርሷል። አሁን ሱ ያለ ገብቷል። ኦኬ አይ ያሰብኩትን ልታወራ መስሎኝ ትቻለሁ። ሌላ ሳትጨምርልኝ እነዚህ ሰክሰስ ታሪኮች በቃ። ሌላ የሰክሰስ ታሪክ ምን ልጨምርልህ መሰለኝ? አይ ብቻ እንትን ነው ሰዎች እየተቸገሩም ቢሆን አው በቃ ትልቅ ደረጃ ዓለምን ኢምፓክት ያደረጉ በጣም ትላልቅ ሰዎች አሉ ምድር ላይ። በቃ በመጥፎ ሁኔታ ውስጥ ኖሮ በጣም ብዙ ሴቶች አሉ ከአፍሪካ በጣም ከሚያሳዝኑ በጣም ከጭቆና ውስጥ ወጥተው በጣም ትልቅ ደረጃ ይደረሱ በጣም ብዙ ሴቶች አሉ ዓለማችን ላይ። እና ይሄ ሁሉ የሆነው በቃ እነሱ በመጣራቸው ነው። በቃ በመጣራቸውና ራሳቸውን ለኦፖርቹኒቲ ማቅረባቸው ነው። አንተ ለኦፖርቹኒቲ ራስን ካላቀረብከ መቶ ሊያገኝ አይችልም። ያለበት ሲቹዌሽን ነው ለኦፖርቹኒቲ ሊያቀርብ የሚችለው። እና ካልተሳካለ አልተሳካለም ነው። እኔ አሁንም ይቅርታ አድርጉልኝ። በቃ ይሄ ነገር ካልተዋጠላችሁ ያልተሳካላችሁ ስለማችሉ ነው። በቃ እኔም ያልተሳካልኝ ነገር ካለ ፈልግ ያልተሳካልኝ ነገር ካለ ያልተሳካልኝ ያንን ነገር ለማድረግ ብቁ ስላልሆንኩ ነው። ከዛ በኋላ ደግሞ አንዳንድ ችግሮች ናሻቢርቶላችሁበረከት ጺም የሌለው ስለማይችል ገብቷል። አይችልም ጺም ማብቀል አይችልም አችልም በቃ ምን አሁን ምን ልትልትለው ምን በብሔር የሽናሻቢርቶላች ስለሆንክ ነው ጺም ያላበቀል ስለማችልም አችልም በቃ ገብቷል። እና እንደዚህ አንዳንዴ በቃ እንደዚህ አይነት ፋክቶች ሲነገሩ ኢምብሬስ አድርገን መቻል በቃ ማወቅ መረዳት መቻል አለብን። በቃ ሁሌ ተደብቀን እስከ መቼ? እኔ እኮ ደስ ከሚለን ነገር በላይ እውነቱ ነው ልክና ደስ ባይልም እውነቱን ተነጋግረን ነው የሚሻለው። እውነቱን መዋጥ መቻል አለብን በቃ። እና ሁሌ ራስን እየደበቅ ህይወት ታልፋለች። የሆነ ጊዜ አርጅተ ምናምን እኔ እኮ እንትን ስለሆንኩ ነው ብለህ ትሞታለህ። እኔ አንድ ነገር ልንገራችሁ። አሁን ለምሳሌ ስታንዳፕ አቀርባለሁ እና ልክ ስታንዳፕ ሳቀርብ አሪፍ ነው አይደለም ብዬ የምጠይቃቸው የተወሰኑ ሰዎች አሉ። አንዳንዶቹ ቅር ሊሉ ይችላል፣ ፒስ ነው ምናምን ይሉኛል። እኔ እኮ ልክ እንዳልሆነ እየገባኝ ማለት ነው። መጥቼ ዮኒ ስጠይቀው አይ የዛሬው ግን ነው ይልኛል። ሶ እኔ የሚጠቅመኝ እውነቱን ባውቀው ነው እንጂ የዛ ቀን ደስ ብሎኛ ይሄ ፒስ ነው ያሉኝን ሰምቼ ብሄድ አይደለም የሚጠቅመኝ። ሶ አንዳንድ ነገሮች ግልጽ አድርገን ብናወራ ብቻ በየትኛውም ሰዓት የሚያስፈልጉ ስፔሻሊ ይሄ መቀየር የምትፈልግ ሰው እና ስለ ራስ በደንብ አዌር መሆን የምትፈልግ አይነት ሰው ከሆንክ እውነቱን እየሰማ ነው መንቀሳቀስ ያለብ። ከዛ በኋላ ደግሞ የሌሎች ሰዎችን ኦፒኒየን እያከበርክ አትሊስት አትቀበላቸው ግን ታከብራቸዋለህ። እኛ እዚህ የሚመጡትን እንግዶች ሳናከብራቸው ቀርተን አይደለም በእያንዳንዱ እንትን የምንከራከራቸው። እኔም የራሴ ኦፒኒየን አለኝ ብዬ ስለማስብ ሚሰማው ሰው እኔ እያሰብክ ያለሁትን ነገር አስቦ በጠየቀልኝ ኦፒኒየን ሊኖረው የሚችለው ይህንንም ራሱ መልመድ አለበት የኢትዮጵያ ሕዝብ። በቃ በሀሳብ ተለያይተ መኖር ይቻላል። በቃ እኔና ማይ ጓደኛሞች ነን። በቃ የምንለያይባቸው ሀሳቦች ሊኖር ይችላሉ። አሁን ጓደኛሞች ነን። ጭቅጭቃውን የመጣው ከአንተና ከማይ ጋር እኔና ማይ ነበር የተጨቃጨቅ ነው ያንን ጭቅጭቅ። ግን ያ ማለት እኔና ማይ ጓደኛ ሆነን መቀጠል አንችልም አይደለም። እኔና ማይ በጣም ጓደኛሞች ነን ሁሌ። እና እንደዛ መሰገጥ አያስፈልግም። ይቻላል ጥያቄ ልንል እንችላለን። ምንድነው መሰለ እንደዚህ እየተዛዘልን ምናምን ፎቶ አንነሳ እኔና ማይ ግን በጣም በጣም ብዙ ነገሮችን አብረን አልፈናል። እነማን ናቸው እየተዛዘሉ ፎቶ የሚነሱት? ናምንና ሚዳን መሰለኝ ነበርታል። ኢንቨስቲጌት እናደርጋለን። ኢንቨስቲጌት እናደርጋቸዋለን። ወይ ሽሮ ቤት እንግዳ ሆና መምጣት ትችላለች? እስኪ የምትፈልጉ ሰዎች ካላችሁ ሽሮ ቤት እንግዳ ሆና እንድትመጣ። አይ መምጣት አለባት። ትመጣለች። ዲል ፈርማለች። ሶ በደንብ ማዋራት ነው ይመስለኛል። ከዛ በኋላ ከማሂ ኤፒሶድ በኋላ ማን ነበር? አዎ ብቻ ያንን ስንጠቀልለው በቃ እዛ ጋር የነበረን አርጊመንት በቃ የአሜሪካ ሴቶች ስላልቻሉ ነው። በዚህ ምንም ይቅርታ የምጠይቅበት ምናምን ነገር አይደለም፣ አቋሚ ነው። ምንም ነገር አለ
ጠቋሚ ነው አይደል? ቢሆን የሚጠቅማችሁ ነገር ነው። መስራት ነው የሚሻል ማለት ከማለቃቀስ ምናምን። በጣም ብዙ ሰዎችን እንደምሳሌ እዚህ ጋር ብናወራ የማንጨርሳቸው ሰዎች አሉ። ኦፕራ ዊንፍሪ ለምሳሌ በጣም ከድሃ ቤተሰብ ውስጥ አድጋ ብዙ ነገሮችን አልፋ ከብዙ ችግሮች አልፋ ነው የዓለማችን ቢሊዮነር ሊስት ውስጥ ገብታለች። ታዋቂ ነች፣ በጣም ጸድሾ አላት፣ በጣም ጥሩ ሰው ለመሆን የበቃችው። እንደዚህ በጣም የሚሳካል ሰው ስናስብ ከመሬት ሲነሳ ደስ ይለናል። በብዛትም ጊዜ አፈርበንቶ ሲነሳ ይበለኛል። በብዛት ጊዜ እኔ የሚገርም ግን ማለት ነው ስኬት ላይ የሚደርሱ የዓለም መሪ ምናምን የሚሆኑ ሰዎች በችግር ነው ያደጉት እንጂ ይሄ እናትና አባቱ በሰላም እየኖሩ በጣም ደስተኛ ቤተሰብ ውስጥ ግንባሩ እየተሳመ ምናምን ያደገ ልጅ የኔ ታሪክ ሌላ ጊዜ ይኖራል። አይ ሌላ ጊዜ ይኖራል። እኔንም ስለ ልጅነት ሌላ ጊዜ ይኖራል። በእውነት በእውነት ሌላ ጊዜ ረጅም ጊዜ ውስጥ ደግሞ አንድ ኤፒሶድ ነው የሚያስፈልገው። የምር አንገባብዝም ግን እንደዚህ ታዲያ እንግዳ ሆኖ በረከት መጥቶ ለምን አይደለም ዛሬ አይደለም። አይ ጊዜ ስኝ ሌላ ቀን አለ አንድ ኤፒሶድ ሌላ ጊዜ ይፈልጋል። በደንብ ጊዜ ተሰጡ። ደግሞ ኮሜንትም አለ አቤል አላስወራም እያለ ነው አንድ ኤፒሶድ ስጡት ይላል። ዝምተኛ ልጅ ቢሆን ከዛ በኋላ ብቻ ስንቋጨው ስንጠቀልለው ያኛው ሀሳብ እንደ ሀሳብ ልንለያይበት እንችላለን። ግን እኛ ከሴቶች ጋር ምንም አይነት ሴቶችን ወደኋላ የሚያስቀር ሴቶችን የሚያስከፋ ነገር አይደለም የተናገር ነው። የሚችሉ ሴቶች አሁንም አሉ። የሚችሉ ሴቶች ይሳካላቸዋል፣ እየተሳካላቸው ይቀጥላሉ። ዞልቢ ኩዊንስ በጣም ይቀጥላሉ፣ እየተሳካላቸው በጣም ቦምብ የሆኑ ሰክሰሶችን ማካሄዳቸው አይቀርም። አካባቢያችን ያሉ ሴቶች ደግሞ ምስክር ናቸው፣ እኛ ምን አይነት ወንዶች እንደሆነን። ጓደኞች ሴቶች ጓደኞቻችን ናቸው፣ እናታችን ሴቶች ናቸው፣ እህቶቻችን ሴቶች ናቸው። ገብቷል ማለት ከሴቶች ተነጥለን አይገርም። ብቻ ከሴቶች ተነጥለን የምንኖረው ህይወት የለንም ለማለት ነው። እና ወደፊትም መውለድ ሴት ልጅ ልትኖረኝ ትችላለች እና እሷን ሳሳድጋት ሴት ስለሆንሽ ላትችው ትችያለሽ ምናምን ብዬ ሳይሆን ካልቻልሹ የአንቺ ጥፋት ነው እንጂ ሴት ባለመሆንሽ የማችው ነገር የለም ብዬ ነው ማሳድጋት። በቃ እና መቻል አለባት በቃ ሁሉንም ነገር እንድትችል አድርጌ ነው ማሳድጋት። ሶስታችንም እዚህ ጋር እያወራን ያለነውን ነገር በደንብ በጣም እርግጠኛ ሆነንበት አምነንበት ነው የምናወራው። ምናልባት የምናወራው ነገር እኔ ነው እንዴ ምናምን ብላችሁ እያሰባችሁ ካላችሁ ነው ስለሆነ ነው። ብቻ ይሄ ነው። እኛ ከሴቶች ጋር ምንም ጸብ የለንም። ሴቶችን ስናጥላላም ምንም ስናደርግም የታየበት ምንም አይነት ነገር የለም። ሀሳብን ደግሞ አንድ ሰው የመያዝ የማራመድ መብቱ የተጠበቀ ነው። እኔ አሁንም የስራ ሀሳብ ነው ያለኝ፣ ካልሰራችሁ አትችሉም፣ ካልቻላችሁ አትችሉም እንጂ ሴት ስለሆናችሁ አይደለም፣ ወንድ ስለሆናችሁ አይደለም፣ የሽናሻ ብሔር አባል ስለሆናችሁ አይደለም። አሁንም ደግሞ አለው ይህን ሀሳብ ዘለን እናልፋለን በቃ። የማሂ ኤፒሶዶች ላይ የተነሱ ጥያቄዎች ግን በጣም ጀስት ክሊር እያደረገ በጣም አዝናኝ ኤፒሶድ ነበረ። ማሂ በጣም አውርታናለች። ዘ ኮንቨርሴሽንስ በቃ ማሂ ወሬ ትችላለች፣ ጨዋታ ትችላለች። የእኔ አብሮ አደግነች ገብቷል፣ አብረን ያደግነው። አይ መካብ አለብሽ ሱፒስ ነው ትችላለች። በጣም ምንም በቃ ትችላለች። መርዘም ብቻ በና ማይ ስታንዳፕ ኮሜዲ እሰራለሁ ብላለች። እሱም በጣም ጸዴ እንደሚሆን በጣም እርግጠኞች ነን፣ እናሳውቃቸዋለን እነሱም ሲመጣ። ቆንጆ ነው የሚሆን በእርግጠኝነት። ከእንትኖቻችን ውስጥ ከቀረጽናቸው ቪዲዮዎች ውስጥ ወይኔ ባላስገባ ነው ይሄንን ብለን የተጸጸትንበት እንትን የለም፣ ምንም የለም። ምናልባት እንደውም የተቆረጡና ብናስገባቸው ብለን ያሰብነው ነው እንጂ እቺን ብናስገባት ምናምን ብለን ለአንዳንድ ሰዎች ብለን የቆረጥናቸው ናቸው እንጂ ያሉት ወይኔ ይሄንን ባናስገባው ኑሮ ምናምን ብለን የደበረን የለም። ስለዚህ ሴቶችዬ ዊ ላቭ ዩ የስ ዩ ካን። ብዙ ነገር ማድረግ ትችላላችሁ፣ ብዙ ደረጃ ልደርሱ ትችላላችሁ። ግን ይሄ የሚሆነው ከቻላችሁ ነው። ካልቻላችሁ ከለፋችሁ ምናምን ሴቶች ብቻ ሳይሆን ኦልሞስት ሁላችሁ ወንዶች አታፍጥብኝ፣ አንተ ራስህ ሴቶች ምናምን እያልክ አትስማኝ። አንተ ራስህ ወንዶችም ካልቻላችሁ አችሉ አንቺ ካልቻልሽ አንቺ ካልቻልክ አችልም
ጠቅላይ ሚኒስትር የመሆን ፍላጎት አለኝ። ጠቅላይ ሚኒስትር መሆን ካልቻልኩኝ የማልችለው ስለማልችል ነው እንጂ የአዲስ አበባ ልጅ ስለሆንኩ አይደለም። ምንም በቂ እውቀት ስለሌለኝ የመምራት ክህሎቱን ስላላዳበርኩ ሊሆን ይችላል ሊሆን ይችላል እንጂ የሆነ የምንም እንትን ስለሆንኩ አይደለም። እኔ ስለማልችል ነው በቃ ጠቅላይ ሚኒስትር ካልሆንኩም አልሆን ያበደ የምታሰር ርዕስ ነው የሚሆነው። የክስ ርዕስ ነው። ምንም ከማሂ ቀጥሎ የነበረን ኤፒሶድ ከአህዶች ጋር ነበር። ከአህዶች ጋር ይህ ደግሞ ሙዚቃዊ የሆነ በቃ ሴማዊ የሆነ ኤፒሶድ ነበር የነበረና ብዙም አላቃቸው ዘፈኖች እነሱ መስራታቸው ገርሞኝ አህዶች በቃ ዋው ነው ያልኩት። የሆነ ሰዓት ላይ የነበሩትን የወጣት ሂት ዘፈኖች ገረመኝ። በቃ ዘ አቺቭመንት ዘይ ሜድ በቃ ሚውዚክ ኢንዱስትሪ ውስጥ የምር ትክክለኛ እንትን አላቸው፣ አስተዋጽኦ አላቸው። ደግሞ ከዜሮ ብድግ ብሎ ነው የሆነ አሪፍ ሰዓት ላይ ደረሱት። አይገርም አሪፍ ሰዓት ላይ ደረሱት። እኔ ገረመኝ። ሀይ ስኩል ሆኖ ምናምን የሆነ ከእንትን ከማድረግ ምናምን የጀመሩት አሁን ድሮ ማለት ነው። እኔ ሙዚቃ ድሮ ሰው ምናምን እኔ አካውንቲንግን የተማርኩት ምናምን ሲል ውይ ነበር እና አሁን ውይ የምለው እኔ ሚውዚክ ፕሮዲውስ አደርጋለሁ። ውይ ለምንድን ነው እንደዚህ የምትል? ዝም ብለህ ታክሲ ላይ ምናምን እየሄድክ ሰው ምናምን ስታዋራ እና ብራዘር ምንድን ነው የምትሰሪው? አይ አላዋራም ሰው። ለምን ትንቀዋለህ? ይህን ክህሎት እንዴ ዮኒ አጠገብህ ስለሆነ ነው። ዮኒ እኮ ማለት በጣም የሚችል ልጅ። ኧረ በጣም ጎበዝ ነው፣ በጣም ጎበዝ ነው። ግን ብዙ ናቸው። ግን መቻል አለብህ። ከዚህ በጣም ጎበዝ መሆን አለብህ። ከዚህ በላይ መጣር አለን። ብዙ ግን አይ አይቼባለሁ። ተሰጥቷል። አይ አለሽ፣ አንቺ አለሽ። ምን እንትን ሙዚቃ እየተማረ ምናምን አይተዋል። ኤ ሲያመጣ ምናምን ኤ ፕላስ ሲያመጣ ከአንዳንድ እና ተሰጥቶ እንዳለ ደርሼበታለሁኝ። እንደዚህ ናቸው። እንደዛ ሆነ። ምናልባት ካልተሳካልህ ስለማችን ምክንያት ስለማችን እና ለመቻል መሞክር አለብህ፣ መጣር አለብህ። እና አህዶች በጣም ይችላሉ። ከወደድኩላቸው ዘፈኖች እኔ በጣም የወደድኩት የዳዊት ጽጌ ጋር የሰሩትን ዘፈን በጣም ወድጀዋለሁ። ሆዴ ሆዴ ቻል ዘንድ መልካም ዞሮ ዞሮ ናቸው የተመቹኝ። ግባ በለው ጧጧት ነው ሰሙ ሁሌ። አዎ በጣም ያበደ ግን ጸዴ ነው። ለጠዋት ደግሞ የሚሆን የኔ ኦል ታይም ፌቨሪት ትራክ ከአሁን ድግስ የሚለው ምን ድግስ አለ ድግስ በጣም ጸዴ አለ እንዴ! እኛ አይደለም እንዲያስተዋውቁ በጣም ጸዴ ነው። በጣም ጸዴ ቪዲዮ ሰርተናል። በስማ በጣም ቆንጆ ዘፈን ነው እሱም። ግን እኔ በቃ እንደ ቴስታችን ነው አይደል? እኔ የዳዊት ጽጌ በጣም የዳዊት ጽጌ ሆዴ ሆዴ ቻል ዘንድሮ እሱም መስራታቸውን ስሰማ ራሱ ግርም ነው ያለኝ። ይመቻችሁ፣ ቀጥሉበት አህዶች። ከዛ ደግሞ አሁን በሶሎ ፕሮጀክት ይመጣሉ። ማንዘያን ማሽላ ቦይ እና ማንዘያን ማሽላ ቦይ ሆኖ ማሻላ አይደለም ማሽላ ቦይ ማሽላ። ከዛ ሰማሁት እኮ ከዛ በኋላ ማሽላው ያብባል ምናምን የሚል ግጥም ነበረው የሆነ ዘፈን ያላለ ሰምቼዋለሁ። ከዛ በኋላ እና እውነት ነው የተናገረው። አንድ ጣናውጣ። እሺ አንተ ወጣ እሺ እሺ። ይሄኛው የኩሪፍቱ እንጦጦ ፕላስ ዋን ጋ ያው አንስቻለሁ። ቢራንየቱ ምንድን ነው? ብራናየቱ የሚል አካውንት ነው ኢንስታግራም ላይ። መቅረጽ ትችላለህ? በደንብ ማስገባት ትችላለህ? የአቤል ጽሑፍ እንዴ ምት እንደሆነ ካሜራችን ይህን ያህል የምትለው እስቲ እግዚአብሔር ካሜራ መቀየር አለብን። እንደዚህ አሁን ማሳየት ምናምን ብንችል እንዴት ደስ ይለኝ ነበር።
ብራና ኢትዮጵያ እኔ እኮ እንት እንዳልባልኩ ነው ማይም ነው እንዴ ብቻ ብራና ኢትዮጵያ ሰዎች ሰብስክራይብ ስላስደረግ ወይ ስላስደረግሽ በጣም እናመሰግናለን። የእንጦጦ ተሸላሚ ይሆናል። እንጦጦ ሄደ ኩሪፍቱ ተፍታታ ወይ መሆንሻል ተፍታታ ተፍታች አንዳችን ኮንታክት አድርገን አንዳችን ሳይሆን አይ ቲንክ አንተን ኮንታክት ያደርጉ አለ። አዎ ከዛ አቤል ኮንታክት ሁሉ ዛሬ ያሸናፊ የዛሬ ታሸናፊ ሁላችሁም ማለት ትችላላችሁ ግን አቤል ኮንታክት ታደርጉት አሪፍ ይቀለላል። አዎ ከዛ በኋላ ደግሞ ከአሃዱ ከ9ኛው ኤፒሶዳችን በኋላ 10ኛው እና የመጨረሻው ኤፒሶዳችን የመጨረሻው በጣም በቃ እኔ ብዙ አሳቦች እየተነሱበት ለየት ያለ በጣም ለየት ያለ ፖድካስት ነው። ጀነራ ወጣ ያለ የሞከርንበት ለየት ያለ ፖድካስት ሞከረናል። ከመሌ ፊደው ጋር በዚህ አጋጣሚ መሌ ፊደውን በጣም ማመስገን እንፈልጋለን። በጣም እናመሰግናለን በጣም አመስገን እንፈልጋለን መልፊደውን እዚህ መጥቶ ያወራነው ነገር የምር ሴንስ የሚሰጥ ነገር አውርተናል። ከዛ በኋላ ግን የተወሰኑ እየተቆራረጡ የተዘዋወሩ ቪዲዮዎች ነበሩ። የመጀመሪያው ቪዲዮ የሆነሱ የነገረን ታሪክ ነው። ባይ ዘ ዌይ በዚህ አጋጣሚ ከድርጅቱ ፈቃድና መልካም ይሁንታ ሳታገኙ የድርጅቱን ምስሎች በሙሉም ሆነ በከፊል እየቆረጣችሁ ማዞር ወንጀል እንደሆነ ታውቃላችሁ። እንዴ አቤል በጣም የሊቀመንበር ወሬ አንዴ ወንጀል ነው በቃ ማህበሬና የቅጂ መብቶች ምናምን እንትን አይ መብታችሁ ነው ሲያዘው ተፈልጋችሁ እንደፈልጋችሁ ግን out of context ስለሚደረጉ ነው አንዳንዴ። አሁን እዛ ጋር መጨረሻ ላይ ያስተካከልንበት መንገድ ነበርና ትዝ ይላል በረከት በትክክል ጠይቀቀው እኔ አውርቼለታለሁ። አንድ ሴት ከሆነ ሰው ጋር ፎቶ አላት ማለት ጥፋቷ ሊሆንም ይችላል ይሄን ሰውዬ አላቀውም ማለቷ ነው እንጂ አሁን ላይ ከሱ ጋር ላለመሆን ልትፈልግ ትችላለች ማለት ነው። በኋላ መልኝ ምን አላ ተጨማሪ ጥያቄዎች ጠይቀናል ተጨማሪ መጠይቆች ነበሩ አለ እና ተቆርጦ ግን የወጣው ቪዲዮ ምንድነው ሴት ልጅ ትመታለች እናም አዎ ግን አሁን እዛ ጋር ይወራን የነበረው ኢንጂነራል ስናወራ የነበረው ኢትዮጵያ ውስጥ ስላለው የህግ አከባበር መንገዶች ነው እና ህገ መንግስቱም እንደሚፈቅደው ሰዎች በሰላም ማስከበር አንድ ባለሙያ የሰላም ማስከበሪ በሰላም ማስከበር ሂደት ላይ ያለ ወይንም ያካባቢና የህዝብ እንደነት እየተበቀ ባለበት ሰዓት ላይ ያንን የሚያውቀው ነገር አንድ ሰውዬ ሲፈጽም ተመጣጣኝ የሆነ እርምጃ ይመስል መብት ተሰጥቷል። ተመጣጣኝ የሆነ እንደ እድሜያቸው እንደ እድሜ ክልላቸው እና እንደ ተጠቀሙት መሳሪያ የጦር መሳሪያ ይዞ ከሆነ ያኛው ሰውዬ ሊበጠብጥ የሞከረ ሰውዬ የጦር መሳሪያ ይዞ ከሆነ ወይስ ምንድነው ምናምን የሚለውን ተመጣጣኝ የሆነ የኃይል እርምጃ ይመስል መብት ተሰጥቷቸዋል። መብት አልተሰጣችሁም የመማታት መብት የላችሁም አትበሉ ካጠፋችሁ እና አንተ መንገድ ላይ ጮክ ተብሎ ኢትዮጵያ በጀት የላትም አንተን እስር ቤት አስገብታ ይመቀለም ስለዚህ ስለ ጮክ ትመታል። ከዛ በኋላ ደግሞ ሰላም የተኙ ሰዎች ለሊት ላይ ከበጠበት ክለምድ ነው ማትመጡ። ከዛ በኋላ ደግሞ እኛ ብዙ ፖለቲካሊ ኮሬክት መሆን የመሆን ብዙ ፍላጎት የለም እና መሪ ላይ ያለውን እውነታ እናቋለን ሁላችንም እንመታለን። ይሄ ነገር ስለተወራ ተመተታቃላ ከዚህ ውስጥ እኔና አንተ ተመተቻቃለው ተደብደብ ያቃለው እንዳጋጣሚ ሰዎች በፌደራሎችም ሆነ በፖሊሶች በቃ ይመታሉ። ሶ እነዛን ጥያቄዎች ጠይቀ አይ ደሞ መብትም አለ አንተ ላፊስ ከሄድክ ድረስ በቃ አንተም የተመታህባቸውን ሲቹዌሽኖች ታስታውስ የዛኔ ለሊት ነበር ኮዳ እየጠለስክ ነበር አስፋልት ላይ እና ለምን ኮዳ ተልዛለ ወረከት እስኪ አንዴ አስበው አይ ለኔ ጂና ያገኘው ታላቅ እኔ ያምኝበት ዱሌ እንጂ ሂሴ እንጂ ብቻ መሬ ላይ ያለውን እውነታ ስንነጋገር እንደዛ ነው ካልተወሻሸን እዚህ መተን አይ መቱ መመታት የለባቸው ምናምን መባባል የለብንም መሬ ላይ ያለውን እውነታ ነው ማውራት ያለብን ነው። ከዛ ደግሞ ሴቶች ብቻ አይደለም ስለ ወንዶችማ ይረገጣሉ ወንዶች የሚመጣውን ነገር ስለሚፈሩ እንደውም በቅላሉ እንዲታለፍ ነው የሚፈልጉት ማለት ዝም ይላሉ ግን የሚመጣውን ነገር ያውቁታል በጣም ነው የሚመጡት ይመታሉ ወንዶች ስለሱም ሲወራ
እኛ በቃ እንትን ስለሆነ መመታት እንትናችን ይሄ እንትን ስለሆነ የሆነ ትሪገር የሚያደርግ ነገር ስላለ እየሳቀን እየሰማነው አሁን ከዛ ደግሞ እኛ እዚህ ያለ ነው እንደ ሆስት ነው እንግዳችን መጥቶ ሐሳቡን በስምሰት መግለጽ አለበት አዎ የመግለጽ መብት አለ የእንግዳችን ሐሳብ የኛ ሐሳብ ላይ ይችላል አዎ ለነስማማ ለነስማማ እንችላለን ግን ካሳቀን ግን ከመሳቅ ወደኋላ አንልም ካሳዘነን ከማዘን ወደኋላ አንልም እንዴት ነው ብላችሁ ማየት አለባችሁ ኢኔ ኢንስትሪሽን እኛ የስንት ጊዜ ጓደኞች ነን ስለዚህ ትንሽ እንደዚህ ምን ተዋውቀባችሁ ነገሮች ሊያስቆም ይችላል አዎ ምንም እንትን አይደለም ተያይተን ስቅ እንችላለን በሆነም ግን በረከት ስለመመታቱ ሲወራ አልሳት ነው እንዴ? እንዲህ እያለን ልንሰማ ነበር? ወይኔ ጓደኛችን አይ በረከት ማን አንተ ተመቷል በረከት ለምን ትጠልሳለህ በለሊት ኮዳ ይበለው ነው ኮዳ ለሊት ይሁን ሰዎች ይተኛሉ ምን አለ ለሊት ነው ኮዳ አይጠለዝም አይጠለዝም እና ማለት ነው ምንም እንደዚህ ነው መንፈልገው ነገር እዚህ የሚመጡት እንግዶቻችን ሐሳባቸውን ሊገልጹ ነው የሚመጡት የነሱ ሐሳብ የኛ ሐሳብ ላይሆን ይችላል ለነስማማም ላንስማማም ይችላል ግን ሐሳባቸውን ይገልጻሉ አዎ ይሄ እንደው ናሽናል ቴሌቪዥን አለ ክፍት የኮንቨርሴሽን ቦታ ነው ወጣ ኮንቨርሴሽን ይካሄዳል ሶ የሶስታችን የተለያየ ኦፒኒየን ነው ያለን ገስታችንን የተለየ ኦፒኒየን ሊኖር ይችላል ሐሳቦች ይገለጻሉ የገስታችንን ሐሳብ ደግሞ እኛ ሊሚት ሳናደርገው ማንኛውም ገስት እዚህ መጥቶ የፈለገውን ሐሳብ የማንጸባረቅ መብት አለው ሐሳብ ለማውራት የተፈጠረ ፖድካስት ነው ይሄ ሲጀመር ከዛ በኋላ ይሄንንም ደግሞ ይሄንን ሐሳብ የተጻረሩትንም ሰዎች መድረካችን ክፍት ነው መታችሁ ሐሳባችሁን ልታካፍሉን ትችላላችሁ ብለን መድረካችንን ክፍት አድርገን ነግረናችሁ ነበር በጣም ነገሮች እየተኮሳተሩ ሲመጡና በጣም ነገሮች እየከረሩና እየተኮሳተሩ ሲመጡ ኦኬ ለምን ጋብዘናቸው ሐሳባቸው ለምን እኛ ሐሳብ ነው መስማት የምንፈልገው በቃ ሐሳብ ይመጣል ሐሳብ ላይ ካልተስማማን በዚህ አንስማማም ኦኬ እንደዚህ ለማለት ፈልገ ነው እንዴ እንደዚህ ነው እንባባላለን ይሄንን ለማድረግ ወፈር አድርገናል አዎ እኛ ልካላላችሁ ሲተሰርታችኋል ለሚሉ ሰዎች ራሱ ፕላትፎርም ለመስጠት ዝግጁ ነው አይደለም ልክናችሁ አዎ ለሚሉ ሰዎች ማለት አይደለም እናንተ በጣም መጥፎ ሰው ናችሁ ለሚለን መተነ በጣም ደስ የሚለን እንጂ መጥቶ ሲጋራ ተመተነ ምናምን ብሎ ቢከራከረን ጸደይ ኮንቨርሴሽን እናደርጋለን ፖይንት ካገኘው እኔ እዚህ ሰው መጥቶ ፖይንት አግኝቼ ካሳመኑ ለምን አላምላቸው ምን ደብሮኝ ለምን አዎ እና ግን እኛ ያንን እንትን አቅርበናል ፕላትፎርማችን ክፍት እንደሆነ ማንኛውንም ሐሳብ ለማንሸራሸር ዝግጁና ፈቃደኛ እንደሆነን አቅርበን ነበር ነገር ግን እኛ የራሳችን ፕላትፎርም አለን የእናንተ ፕላትፎርም አያስፈልገንም ተብለናል የራሳችን ፕላትፎርም ስላላችሁ አሪፍ ነው ኤኒባዲ ምን ያለው ፕላትፎርም ተጠቅሞ ሐሳቡን ከዛ በኋላ ደግሞ የማንጸባረቅ መብት አለ ከዛ በኋላ ደግሞ ሐሳቡን ያቀረበው ሰውዬም ሐሳቡ የእርሱ ስለነበረ ይቅርታ ብሏል እኛ ይቅርታ ጠይቁ ተብለናል በዚህ አጋጣሚ አንጠይቅም ይቅርታ በዚህ አጋጣሚ እና ያመንንበትን ነገር ነው ያወራነው ሐሳባችንን ያወራነው አዎ ተቆንስሎ ቦታ አውት ኦፍ ኮንቴክስት በተወሰደ ነገር ምናምን እኛን ልታስጨንቁን አትችሉ ወቸው ጉድ ይቀጥላል ቀጥል ነው ምን ወቸው ጀስት ለማርቲ ፈልገው ምንድነው አውት ኦፍ ኮንቴክስት ለሚወሰደ ለምን ሳይሆን ይመስል ያ ሶ የሆነን አካል ወክላለሁ ብሎ የሚያስብ ሰው ያ አካል ሙሉ እኛ እንዲጣላን ነው ሐሳቡ አይ ዶንት ቲንክ የማንን እንትን ነው የምታጣው እኛ በህይወታችን እኮ ብዙ ሴቶች አሉ ብዙ ሴቶች ያቃሉ ባህሪያችንን ምን አይነት ሰዎች እንደሆነን ያቃሉና እነዚህን ሰዎች ከሆነ የተጣሉ ያሉት የብዙ ሰዎችን ሰፖርት ነው የሚያጡት ብዙ ሴቶች እኛ መልካም ሰዎች እንደሆነን ለሴቶች መልካም ነገር እንደምንመኝ ያቃሉ እንደዚህ ራሱ የማለስቴጅ ላይ መረሳችን ደስ አለኝ ደብሮኛል ለሰው ጀስቲፋይ ማድረግ ያናድዳል እኔ እንትን ሰፖርት አደርጋለሁ ምናምን ዋፍ
መናገር አይጠበቅብንም ገባ? አይ እኔ ስላለ ብዬ እንዲሁ ነገሩን ብዬ ነው እንጂ እኔ ነገሩን ብዬ ነው እንጂ እኛ በጣም ብዙ ከአሁን በኋላም ሴት ጓደኞቻችን ጋር ብዙ ስራዎች እንሰራለን። ሴት ጓደኞቻችን ይመጣሉ። ሴት ሰክሰስፉል የሆኑ ሴቶች ይመጣሉ። እንደውም ሞር በአዲሱ ሲዘናችን ላይ ሞር ሴቶችን ትንሽ ሴቶችን በዛ ለማድረግ እንሞክራለን። ለማስመር ግን በደንብ ክሊር ለማድረግ እነዚህ ቪዲዮዎች ስለተሰሩ አይደለም ምንም የፈጠረው ለውጥ የለም። እኔ ማይንድሴት ላይ ጓደኞቼ ማይንድሴት ላይ ምንም አይነት የፈጠረው እቺን ታክል ለውጥ የለም። መታችሁ አሁንም ሐሳባችሁን የማስተላለፍ ሳይሆን ደግሞ ሶዚ ሴቶችን ፖድካስት ላይ እናመጣለን ስንል ሴቶች ስለሆኑ ሳይሆን አሪፍ ሐሳብ ስለሚኖራቸው ነው። ከነሱ ጋር የምናወራው ነገር ስላለ ጀስት ይሄ ሰው አሪፍ ሐሳብ ስለሆነ ከእሷ ጋር የምናወራው ነገር አለን ካለን በቃ ይመጣሉ። እነሱም ቢሆኑ አስቲል መንገዳችን ቦታችን ክፍት ነው። የኛ ፕላትፎርም ካስፈልጋቸው መጥተው የማውራትና የመነጋገር እድሉ አሁንም አለ። ግን የማንንም ፐርሰናል ኢጎ አናስታምንም። አመሰግናለሁ አቤል። አፍንጫው ሲነፋ ይቻላል አናስታምንም እንጂ ጀስት እቺኛዋ ፓርት ብቻ የመለፊ ዳውን ኤፒሶድ ትንሽ ኦቨርሻሎ አደረገችው እንጂ በጣም አሪፍ ኤፒሶድ ነበር። በደንብ በዲቴይል እንዴት ፌዴራሎች የሚያሳልፉትን የስልጠና ጊዜ ምናምን ኤቭሪቲንግ የመለፌደውን የህይወትን ተሞክሮ ምናሰብ ነው የተሻለ መውጣት የሚችል የሚቆረጥ ሌሎች ነገሮች መቆረጥ የሚችል እና በስነስርዓት ለሰዎች ባሉ መስጠት የሚችሉ ነገሮች አውርተናል። ከዛ ሁላ ግን ሰው እየተረዳው ስለሆነ ነው ሶሻል ሚዲያ ላይ ምን አይነት ነገሮች ሊታይለት እንደሚችል ስለሚያውቅ አንድ ሶሻል ሚዲያ አካውንት ፈጥሮ ቲክቶክ አካውንት ከፍቶ የራሱን አካውንት ለማሳደግ እየሞከረ ያለ ልጅ ምን አይነት ነገር ሊታይለት እንደሚችል እየተረዳ ስለመጣ በርቱ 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 አሪፍ ነው ኩራቱ ፖስታር ስላችሁ የሆነ እኛ ይጎዳናል ላይጎዳንም ምናምን ሳይሆን ጀስት እንደዚህ እናንተ አሪፍ ነው ብላችሁ ታስቡትን ሀሳቦች ቆርጣችሁ ሞሩ ሰው ጋር ቢደርስ ብታደርጉልን እኛም መልካም ነው። ለሸዋችን አሪፍ ኤክስፖዠር አር ለምንሰራው ዞሮ ዞሮ እና ወደፊትም የምንፈልገው በጣም በቃ ኮንትሮቨርሻል የሆኑ አይዲያዎች የአይዲያ ልዩነቶች ተፈጥሮ በአይዲያዎች ሽኩቻ ተደርጎ በአይዲያዎች መስማማት በአይዲያዎች መለያየት በአይዲያዎች መነጋገር የሚፈቀድበት ፖድካስት ነው እና ምንም አይነት አይዲያ ያላችሁ ሰዎች እኛ ፖድካስት ላይ መታችሁ ለመናገር ዩ አር ዌልካምድ። የምናገረው ነገር አለኝ የምትሉ ሰዎች ቢምቢያ ፊሊት መግዛት አለብን። ትልቅ ይህ ወባ ነው ምታስይዘው ብዬ እንጂ ልተዋት ነበር። እግዚአብሔር ሞታለች። ለማንኛውም ቀጥል። በእጅ ነው የሚገደሉት። መርደር ነው የምናደርጋቸው። ገደሏት ገደሏት። ወንድ ነው ቢምቢው። ወንድ ቢምቢ ነው። ከዛ በኋላ ደግሞ አንዳንድ ቀንች ምናምን በመሀል በመሀል እንደዚሁ የምንጫወታቸው የምንቀድላቸው ቀልዶች አሉ። አንድ ጣናውጣ እነሱን እኔ አላወጣሁም። በቃ ልንጨርሰው ስለሆነ ፖድካስቱን አስረኛ ኤፒሶዳችንን እኮ ነው ያወራን። እናንተ መቼ አይደለም። ለምን ቀጥላለሁ አሁን ከዚህ በኋላ? አዎ ትቀጥላል። ምን ይላል ከዛ? ኤች በትርፍ ላይ ኤች አንደርስኮር በትርፍ ላይ ሁለት አንደርስኮር እዚህ ጋር ሰው የሚታየው አይታይም። ኤች በትርፍ ላይ ኤች አንደርስኮር በተርፍ ላይ ሁለት አንደርስኮር ከዛ በኋላ ከበተርፍ ላይ ሆኗል። ምንድን ነው ሌንስ ነው መቀየር ያለብን አሁን እንደዚህ ቅርብ እንድታደርገው ሌንስ። ስለዚህ ይሄኛው የምንድን ነው ያሸነፈው? ኤች በተርፍ ላይ እንጦጦ እንጦጦ። ከዛ አንድ ኩሪፍቱ ብቻ ቀርቶናል ማለት ነው። የመጨረሻ የምናወጣው ኩሪፍቱ ነው። በተርፍ ላይ የሚባለው አካውንት ያሸነፈው አንድ እንጦጦ ነው። ሶ ኤች በተርፍ ላይ የሚባለው አካውንት የኩሪፍቱ እንጦጦ ኩሪፍቱ እንጦጦ ከፕላስ ዋን ጋር አለ። ተፍታታ እንግዲህ ዘይ ስለዚህ አራቱ ተሸልሟል። አንድ የመጨረሻ ብቻ ይቀረናል። እሱም ሸልመን ነው የምንጨርሰው። መጨረሻ ላይ ሀሳቢ ልቀጥ ቀጥላ። ለማንኛውም እዚህ ፖድካስት ላይ ይቀለዳል፣ ይወራል፣ በደንብ እንስቃለን ምናምን። ከዛ ውጪ
የምንቀልዳቸውን ቀልዶች እኔ ትላንት የሰማሁት ቀልድ ምናምን ብዬ ባወራላችሁ እሱ ተቆርጦ እንደ ትክክለኛ እንደኔ ኦፒኒየን እሱ ነገር ሐሳብ ሲሰጥበት ማየት ትንሽ ጻነት ነውና እሱን አስቡ አንዳንድ ሰዎች ከዛው ጥቂት ቪዲዮ ነው እየሰራን ያለ ነው አቴንሽን ስፓናችሁን ለማሳደግ ሞክሩ ያንድ ደቂቃ ቪዲዮ ብቻ ያያያችሁ ሙሉ የሁለት ሰዓት ከ30 ደቂቃ ኮንቨርሴሽን ጀጅ ለማረጋት ሞክሩ አቴንሽን ስፓን ማደግ አለበት ቀድምም እንደነገርኳችሁ ኢትዮጵያ ውስጥ 60% ተመልካቻችን ኢትዮጵያ ውስጥ ነው ግን የሚያዩት ደቂቃ 30 ምናምን እስቲ ሲያዩ ኮንደ ተማር ለማ 30 ደቂቃ አይተውስ ከዛ አ አንተን ያሉ ብዙ ሰው ባይዚ እንደዛ ነው የሚሉኝ እንጂኮ ባንዴ ላይት ይችላል ዩሲ ውስጥ ያሉት ሰዎች አንድ ሰዓት ተኩል ነው እንትናቸው አቬሬጅ እንትናቸው ታክሲስ ከዛ ትቀጥላለህ እና ሙሉ ሀሳቦችን ለመጨረስ ሞክሩ አቴንሽን ስፓናችን እናሳድግ እኛም እንትና እዚህ ጋር ስንመጣ ልናወራ ስለሆነ የምንመጣው አይዲያዎቻችንን እያሳደግን እየጎለበትን ለመምጣት እንሞክራለን ጥሩ ወሬዎች ለማውራት እንሞክራለን ጥሩ እንግዳዎች ለማምጣት እንሞክራለን ወቾ ጉድ ይቀጥላል ይቀጥላል ያበደለስ ነው የሚቀጥለው ወቾ ጉድ መስራት ለማስተካከያ በጣም ቆንጆ ሲዝን ነበር አሁንም ያበደ ሲዝን ይዘን እንመጣለን ከቆንጆ ቆንጆ ሰዎች ጋር ሰብስክራይብ ማድረጋችሁ እንዳይረሳ ቆንጆ ቆንጆ እንግዶች እንዲመጡ የእናንተ ሰብስክሪፕሽን ያስፈልገናል ሰብስክራይብ አድርጉት ያለፉት ኤፒሶዶቻችን እነዚህ ነበሩ በጣም ምንኮራባችሁ በጣም ነው እናመሰግናለን በዚህ አጋጣሚ እንግዶቻችን ሆናችሁ የመጣችሁት ሰዎች በእውነት በጣም እናመሰግናችኋለን ብዙ በጣም በቃ አንድም የምትለው ኤፒሶድ የለም ከዚህኛው ሲዝና በጣም ቆንጆ ኤፒሶድ ነበር ጥሩ ጨዋታዎች ነበር የተጫወት ነው እንደዚህ ሆኖ ይከተላል በጣም እናመሰግናለን የነበራችሁን እንግዶች በጣም እንወዳችኋለን እና ከብራችኋለን ኦዲየንሶቻችንንም በጣም እንወዳችኋለን እና ከብራችኋለን የመጨረሻውን ጣ አውጥተን እንዘጋ ነው አዎ ወቸው ጉድ ወቸው ጉድ ከሰብስክራይብ ሪካችን ማለት ነው ይሰራል ሶ 10 ኤፒሶድ አንድ ሲዝን ማጠቃለያ ኤፒሶድ ነው ይሄ ሲ ሰብስክራይብ አድርጉ ሰብስክራይብ አሁን ስን ጊዜ ሆነን ኮንሲስተንት እየለቀቅንላችሁ ሁለት ወር ከመናምን ሆኖናል ሶስት ወር በተከታታይ ያለማቋረጥ ቅዳሜ ምሽት ወደ 10 ሰዓት ገደማ ወደ እናንተ መድረሳችን እንቀጥልናል ከዚህ በኋላ እግዚአብሔር እድሜና ጤና ይስጠን እንጂ ለአመታት ነው እንቀጥለው ይሄን ሾው ምንም ሳይቋረጥ ለአመታት ለመቀጠል ቻናል ሊደረል ሊደረል አባላቱ ሁሉ ማስተሳሰቸው ከአሜሪካ ጋር የተወሰኑ ግዶችን የሚያቀርብ ለን ይሆናል አይደል? እኛ ከሀገር ውስጥ እኔና በረከት በረከት ይጥላል ከከተማ ወጣሽ እኛ አዲስ አበባ ያዝ ብቻ ተደራሽነታችንን አስፈተን እንቀጥላለን ወቸ ጉድ ይቀጥላል ወቸ ጉድ በጣም ወደ ፊት ይቀጥላል ያበደለት ያማረ ካሜራ እየገዛን ቆንጆ እየሆነ ምናምን ነው የሚቀጥለው አዎ የፕሮዳክሽን ካምፓኒ እየከፈተ ይቀጥላል ወቸ ጉድ እሱን አይዲያ ለምን አሁን እንትናን ነው አዎ ወቸ ጉድ የፕሮዳክሽን ካምፓኒ መሆን ሐሳብ አለው ሶ ወቸ ጉድ የወደፊት ፕላኖች አሉት የፕሮዳክሽን ካምፓኒ ሆኖ መርጅ ማድረግ ይፈልጋል መቀጠል ይፈልጋል ወቸ ጉድ በሶስት የፕሮዳክሽን ዘርፎች ላይ ለመሰማራት ይፈልጋል ወቸ ጉድ የሰርጎች የልደቶች የዌዲንግ ሻወሮች እንደዚህ የእናንተን ደስታዎች የእናንተን አሪፍ ሜሞሪዎች በምስል አስቀርቶ የሚይዝ አንድ የፕሮዳክሽን ካምፓኒ ይመሰረታል ከሱ ጎን ለጎን ደግሞ የፊልም የማስታወቂያና የሙዚቃ ክሊፖችን የሚሰራ አንድ ሌላ ፕሮዳክሽን ሌላ ደግሞ የኮርፖሬት ኢቨንቶችን ፕሮዳክሽን የሚሰራ ካምፓኒ ሆኖ ማደግ ይፈልጋል ወቸ ጉድ ያድጋል በዚህ ሁሉ ጆርኒ አብራችሁን ትሆናላችሁ እድገታችንን ታያላችሁ ከትንሽ ስቱዲዮ እናንተን ለማስደሰት ተፍተፍ ይያለን ኮንቨርሴሽኖችን ያሳደግን ነው ተቆርጣ ካለች ስቱዲዮ ተበብካለ ስቱዲዮ መልካችን ሳይታይ ድምጻችን ሳይሰማ ድምጽ የሌለው እኮ ኤፒሶድ አለና በስልክ ምናምን ያስገባናቸው በካሜራው ድምጽ ምናምን ያስገባናቸው እነሱን አናጠፋቸውም እዚህ ይቀመጣሉ የእድገታችን ማሳያዎች ናቸው እና እንደዚህ ሆኖ ይቀጥላሉ ቸኩት ነው በደንብ ነው የሚቀጥለው ከዚህ በኋላ ለአመታት እንትን ይላል የመጨረሻውን ሮቤል ያወጣውና ወጣን የመጨረሻው አልወጣማ ሮቤል ነው የወጣው የመጨረሻው የኩሪፍቱ ዋተር ፓርክ አንድ የኩሪፍቱ ዋተር ፓርክ የመጨረሻውን እጣ እንትናችን ነውጪውና
እንግያስ ይሁን ወይ አዘግን አይ አዘግን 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 ና እንጂ ገባ ብላ ተወጣል እና እንደዚህ ገባ ያቸው እንደዚህ ያቸው አንብላቸው አይ ማን ሚኮ 845 የመጨረሻው ታሸናፊ ሆናል። ኩሪፍት ዋተር ፓርክ ፓኬጅ ከፕላስ 1 ጋር ተሸልሟል። ሁላችሁንም ስለፍቅራችሁና መሰግናለን ስላሳያችሁን ፍቅር እንወዳችኋለን። እኛ ወቸ ጉድ ሲዝን 2 ጨርሷል። ወደ ሲዝን 2 ነው ወደ ሲዝን 3 ነው የምንሄደው። እንወዳችኋለን እና መሰግናለን። ወቸ ጉድ What's your good?